ተመልካቾች የዲቫን ሾ ነው እንግዲህ አፍታ ቆይታ ውስጥ የተመልሽ መጥቻለሁ። ጥሩ ቆይታ ያደረግን ነው። ኢትዮጵያና ኤርትራን በያላችሁ በሰላም ለእናንተ ይሁን። ነብይ አሸናፊ እንደው እያጫወትከኝ ነው። አንዳንድ ነገሮችን ሰማኋቸው። አንዳንዶቹም ከበድ ብለውኛል፣ አንዳንዶቹም ቀለል ብለውኛል፣ አንዳንዶቹም መካከለኛ ናቸው። ከፊል ደመናማ እና ጥሩ ቆይታ እያደረግኩኝ ነው። ደስ ብሎኛል። ነፃነትህን ወድጄዋለሁ። ውስጥ የገባህና የተረዳህን ነገር በግልጽ ለተመልካቾች እያደረስክ ስለሆነ በጣም ነው የማመሰግነው። ግን አንዳንድ ነገሮችን ስሰማው እንደው እንትን ማወቅ ፈለግኩኝ። ያንተ ለአገልግሎትህ መነሻዬ ነው ወይም ደግሞ እንደ ምሳሌ አድርጌ የምቀበለው አገልጋይ አለ ብለህ ከዚህም ሀገር ይሁን ከውጭ ሀገር ሰዎች አሉ? አዎ፣ መቼም አገልጋይ ስትሆን የሆኑ ሰዎች ይኖራሉ በህይወት እንዴ። ማለት ተጽዕኖ ያመጡ ሰዎችን አለማክበር፣ አለመቀበል እንደ ትቢትም ነው። ማለት ትቢትም ስል እንደው ጥሩም አይደለም። አንድ ሰው ውጤት አምጥቶ የሆነ ቦታ ከደረሰ ካሳመነ ልትቀበለው ልታከብረው ይገባል። እና እኔ በእርግጥ እንደ ሞዴል በኢትዮጵያ ደረጃ በጣም የማከብረውና ትልቅ ውጤት አመጣ ብዬ የማምነው ሰው አፖስትል ታምራት ታረቀኝ ነው። ይህንን የሚያልኩበት ምክንያት አንደኛ፣ በእርግጥ ነገሮች ሁሉ በተካረሩበት ሰዓት ሰው ስለ ትንቢት አገልግሎት አንደርስታንዲንጉ በጣም በጠበበ ሰዓት፣ እንዲሁም ቤተክርስቲያን ሰው መሄድ ያቆመበት ሰዓት፣ ቸርቾች የተቀዛቀዙበት ሰዓት ላይ የሪቫይቫል ዳይሜንሽኑን እግዚአብሔር በሱ እንደቀየረ ይሄ ሁላችንም የምናምነው እውነት ነው። ግን በዋናነት እኔ ለምንድን ነው እሱን ሞዴል ማድረግ የፈለግኩት? ከኢትዮጵያ ድነት ላይ አቋሜ ታውቀዋለህ እና ከኢትዮጵያ ውጭ ሄዶ ፈረንጆችን ድሃ መሆናቸውን አሳምኖ ፈንድሬዝ ሰርቷል። ዩአር ፖቨርቲ ብሎ ምክንያቱም ድህነት ግሎባሊ መሆኑ የአንድ ሀጉር ችግር ብቻ እንዳልሆነ እና በራሳቸው ቋንቋ እንደውም ሁሉም ሰው እንደው የእሱ መንገድ ይህን ስል የራሱ የሆኑ ፓርቲዎች አሉት። ይህንን ምለው ያው የራሴ ነፃነቴ ስለሆነ እና በራሳቸው ቋንቋ በራሳቸው ካልቸር አስተምሮ አገልጋይ ግሎባሊ መሆን አለበት። ብዙ ሰው ከኢትዮጵያ ውጭ ሄዶ ትውልደ ኢትዮጵያውያንን በራሳቸው ቋንቋ አገልግሎ ይመጣል። ጥሩ ነው። ግን በተቻለን አቅም ኬንያ ስንሄድ ኬንያንን ብናገለግል፣ አሜሪካንን ብናገለግል ራሱ ወርልድ ዋይድ የሚለው አገልግሎት በራሱ ዋጋ ይይዛል እና ከዚህ አንግል ግሎባሊ ኢምፓክት እያመጣ ይህንን የፖቨርቲ ስፒሪት እንዳለባቸው በጣም ነው እኔ አንዳንድ ጊዜ እሱ ፕሮግራሞች ሳይ በጣም እደነቃለሁ። እና ድሆች ናችሁ ብሎ ነግሯቸው እነሱ ጋር ያለው ፕራውድ ታውቃለህ፣ ድህነታቸውን አሳምኖ ከድህነታቸው ጋር ደግሞ ነፃ ሊወጡ የሚችሉት በመስጠት ነው ብሎ አስተምሮ ፈንድሬስ ሰርቶ ከሁሉ በላይ ደግሞ $10,000 ሰጥቶ ምሳሌም ሆኖ እንደዚህ አይነት ሰው ቀላል እንዳይመስልም። ስለዚህ በኢትዮጵያ ደረጃ እንደ ሞዴል ማንን ትከተላለህ ብትለኝ እሱን እከተላለሁ። ማለት መከተል የሚለው ሀሳብ እንደው ከእንትን አንግል ሳይሆን በጣም እውቅና በዚህ ልሰጥ እፈልጋለሁ። ይህንን ለማለት ነው እንግዲህ ምናልባት ጥያቄው ከመለስኩት። በጣም ጥሩ። እንደው አንዱኛው የሰማሁት ነገር አስቂኝም አስገራሚም ሰምቼውም አላውቀው ምን ማለት ነው ብዬ ራሱ ወዴት እንደምንጸልይ ራሱ ግራ ገብቶኝ፣ ጭራሽ አንተ አቅጣጫ ሰጥተህ ወንድሞቻችን ሙስሊሞች ወደ መካ ዞሮ ይጸልያሉ፣ የጴንጤ ደግሞ ወደ አሜሪካ ዞሮ ነው የሚጸልየው አልክ። አብዛኛው ልቡ ታየዋለ እኮ ምን ማለት ነው በራሱ ወደ አሜሪካ ነው ዞሮ የሚጸልየው እንትን ነዋ። እኔ አሁን ወደ አሜሪካ ዞሮ ይጸልዬ አላውቅም፣ ድፍት ብዬ ነው የምጸልየው። እና ተረፍተ ልብ ወደ አሜሪካ ነው የሚሄደው፣ በመሬት መሬት ለመሬት ይሄዳል። ይኸውልህ ምን አለ መሰለህ፣ ምንድን ነው እኔ ምናምናለው ያለው የፖቨርቲ ገብቷል። ሰው ከችግሩ የእግዚአብሔር መንግስት ላይ ሰው እቅድ የለውም። የእግዚአብሔር መንግስት እንደሚያበለጽገው አያቅድም። እኔ የእግዚአብሔር መንግስት ላይ እቅድ አለኝ። እኔ በጣም በኢትዮጵያ ቤተክርስቲያን ውስጥ በተለይ ሁለት ሰዎች የፈጠሩትን መንፈሳዊ ተጽዕኖ፣ መንፈሳዊ ኢምፓክት በዚህ አጋጣሚ ማንሳት እፈልጋለሁ። በተለይ በዚህ ከአስር ዓመት ወደዚህ ሰዎች በእግዚአብሔር መንግስት መበልጸግ እንደሚችሉ፣ በእግዚአብሔር መንግስት ከድህነት መውጣት እንደሚችሉ ደፍረው በማስተማር ትውልድን ያነቁ ከለርፉል ጉባኤ ያላቸው ሁለት ትልልቅ የእግዚአብሔር ሰዎች አሉ፣ ሬቨረንድ ተዘራና አፖስትል ጃፒ። እኔ በጣም በእነሱ ክሬዲት ልንሰጣቸው ይገባል እኔ ሰዎች፣ ምክንያቱም በኢትዮጵያ የአገልግሎት ታሪክ ውስጥ ማህበረሰብን በማንቃት ሰው የትም ሳይሄድ ባለበት ቦታ የእግዚአብሔርን አቅም ማንቀሳቀስ እንደሚችል ተጨማሪ የወንጌል እውቀት ሰጥተውናል። ይሄ ማለት በክርስቶስ ከዳን በኋላ ወንጌልን ለፋይናንስ ወንጌልን ለምድራዊ ነገር ማዋል እንችላለን፣ መባረክ እንችላለን፣ መበልጸግ እንችላለን ብለው በማስተማር ግንባር ቀደም ሚና ተጫውተዋል ብዬ አስባለሁ። ክሬዲት ይገባቸዋል እኒህ ሰዎች፣ እግዚአብሔር አምላክ ይባርካቸው። አሁንም እንግዲህ ኮንሽስ ሆኜ ስለምከታተለው ከዚህ ከነገርኩ ዓመት በኋላ ያለውን እንቅስቃሴ ማለት ነው።
ከዛ በተረፈ ለምንድነው አሜሪካ ምን ያው የፖቨርቲ ሰው ሁሉ ኢኮኖሚው መቀየር ይፈል ለምንድነው ታዲያ ሰው የሚወደውን ቤተሰብ በሶማሌ በመቀሌ ቤተሰቡን እየተበላጥ ብሎ መሄድ ይፈልጋል? ገብቷል? ለምን እዚህ ያለው የኢኮኖሚ ጫና በህይወት ውስጥ የሚያመጣው ነገር አለ? መንፈሳዊ ነገሩ ላይፉን ፋይናንስ ስለ ሰውል ሀገር ይፈልጋል፣ ተሻለ ሀገር ይፈልጋል፣ ኑሮ የሚቀየርበት። ከዚህ ተነሳ ሰዎች እንደዛ ብሎ ይጸልያሉ ለማለት ነው ይሄንን ያልኩት። ነገር ግን ባለንበት እግዚአብሔርን ኃይል ማንቀሳቀስ እንችላለን። እግዚአብሔር ኃይል ለማዳን ነው፣ ከድህነት ለማዳን ነው፣ ከበሽታ ለማዳን ነው፣ ከኃጢአት ለማዳን ነው፣ ከተለያዩ ስራቶች ለማዳን ነው። ስለዚህ ሰው ባለበት ቦታ ሆኖ የእግዚአብሔርን ኪንግደም አቅም ማንቀሳቀስ ይችላል። ብዙዎቻችን በእግዚአብሔር ለምሳሌ እኔ በጣም የሚገርመኝ ነገር ልንገርህ፣ በመንግስት ድሃ ሀገራት መሆናችንን አሳምኖናል። መንግስት አሳምኖናል አይደለም? ድሃ ሀገር ነን፣ ምንም የሌለን ነን፣ ደሆች ነን ተብሎ በቃ ወረድ። ይሄ የድሃ ሀገራት ተብሎ በሚዲያም በምንም አምነን ተቀምጠናል። ግን ባመንበት ሁኔታ ውስጥ ደግሞ እቅድ ይታቀድብናል። ከግብርናው እንትን ቢሊዮን ግብር ከቴሌኮም ስለዚህ አጠቃላይ ከግብር ከምናምን መንግስት 400 ቢሊዮን ብር አቅዷል ይባላል። ከዚሁ ከደሃ ህዝብ ደግሞ እቅዳል ገብቷል። መንግስት ፕሮጀክቶቹን ለመጨረስ የሚያቅደው ከአንተ ላይ ነው። የተጀመሩ መንገዶቹን መጨረስ የሚያቅደው ከዚህ ኮሚኒቲ ላይ ነው። ይሄ አሰራር ስለሆነ ማለት ነው። ስለዚህ ሰው ድህነቱን ባመነበት አገር እየኖረ መንግስት ደግሞ አይዲዮሎጂ ይሰጠዋል። ከዚህ ሁኔታ ደግሞ ማውጣ እችላለሁ፣ አምጣ፣ ስጥ። እራሱ እኮ መንግስት ሰዎች እንዲሰጡ ሀገራቸውን በመስጠት መቀየር እንዳለባቸው አምኖ እኮ ነው የሚያቀደው፣ ትረስት አድርጎ ማለት ነው። ሰው እንዴት እግዚአብሔር መንግስት ላይ እቅድ ያጣል? በእግዚአብሔር መንግስት ቤት እገዛለሁ፣ ኑሮ እኖራለሁ፣ ላይፍ ይቀይራል ብሎ እንዴት እግዚአብሔር ኪንግደም ላይ እቅድ ያጣል? ስለዚህ ሰዎች አሜሪካ ላይ ያላቸውን እቅድ በእግዚአብሔር መንግስት ላይ ቢያውሉት ኢነርጂያቸውን። አንተም ድፍት ብዬ እጸልያለሁ ብላል እና ድፍት ብለህ የጸለይክበትን የጸሎት ኢነርጂ በልብ የሆነ ቦታ ላይ መሄድ እያሰብክ ከምታደርገው በእግዚአብሔር ኪንግደም ላይ መባረክ እችላለሁ ብለህ ብታምን እርግጠኛ ነኝ እዛ ያለውን እዚህ ማምጣት ይቻላል። ይሄ ነው በዋናነት ልናገር የፈለኩበት ኮንሰፕት። ሙሉን ካገኘሁት አላውቅም። ስለዚህ ለምን መሰለህ እኔ እንደውም ቤተክርስቲያን ፕሮፌሲ የፕሮፌሲ በፕሮፌሲ ትበለጽጋለህ የሚለውን ነገር አላስተምር ስትል በፓርቲ መጥቶልናል። እንግዲህ ማለት ያው ፕሮስፔሪቲ ነው እየመራክ ያለው። በታሪክ ፓርቲ መሆን የማይችል ስም እኮ ነው በፍጹም። ማለት እንደው እስከዛሬ ከለመድ ነው አገሪቱ ከመጣችበት ትሬንድ አንጻር ዲፓምፓችም ይሆን አሉ አረም እንትኖች እንደዛ ሲባል ነው የቆየው። አሁን እኮ በደንብ ስታየው ራሱ እግዚአብሔር አምላክ ቤተክርስቲያን ልታመጣ የሚገባውን እኮ ሬቭሌሽን እኮ ነው ሴኩላር ላይ ያሉ ፖለቲካ ላይ ያሉ ሰዎች እያመጡ ያሉት። ስለዚህ ያው ከቸርች ብትወጣም ከእንትን አታመልጥም። ጥሩ እንደው አልክና ደግሞ በጣም ድህነትን እንደምጠላ እንግዲህ እስካሁን በደንብ እያጫወትከን ነው። ለእኔም ለተመልካቾች ድህነት ስፒሪት ነው ብለን ይጮሃል። በጣም ጥሩ እንግዲህ እናስጮሃለን። ግን ጥሩ እዚህ ላይ ምን አልክ? መጽሐፍ ቅዱስ ሲናገር ሀብታም ወደ መንግስተ ሰማይ ከሚገባ ይልቅ ግመል በመርፌ ቀዳዳ ብትሾልክ ይቀላል የሚል ሀሳብ አለና አንተ ደግሞ ከሱ የተቃረነ ነገር ስለዚህ በኢትዮጵያ እንዲያውም ብዙ ጊዜ ብዙ ማህበረሰብ አማኙም ወይም ሌላውም ህብረተሰብ ሀብት ጋር ከኃጢአት ጋር ሀብትን ወደ እግዚአብሔር መንግስት ሀብታም እንደማይገባ ከስግብግብነትና ከንፉግነት ጋር እያያዛል። እንደውም አልፎ ብዙ ሰው በድህነት የሚኖርበት በድህነቱ ስትመጣበት ብዙ ሰው አይወድም እና አንተ ደግሞ ጭራሽ መጣህና ድሃ መንግስተ ሰማይ አይገባም አልክ። አይገባም ይኸውልህ፣ ምን አለመሰለህ አይገባም ማለት ሶፊ፣ አንድ ነገር ልንገርህ። መቼም እዚህ ጋር ማወቅ ያለብን ነገር በእግዚአብሔር መንግስት ውስጥ ያለንን ሚና ካወቅን እግዚአብሔር አምላክ በስጋም በነፍስም በሁሉ ነገር እንድንበለጽ እንደውም ሲጀመር ወንጌል ስፒሪቹዋሊም ብቻ አይደለም ፊዚካል ካላበለጸገኝ አልተቀበልኩትም፣ ህይወቴ ውስጥ አልገባም ብዬ ነው ማምነው። አልዳንኩም ብዬ ነው ጎስቆልቆሉ ካልክ ማለት ነው አለ። ምክንያቱም ለመሰል የተቀበልኩት ሲድ የእግዚአብሔር ዘር ነው፣ የእግዚአብሔር ልጅ ነኝ። እንኳን የእግዚአብሔር ሰው እንኳን የእግዚአብሔር ልጅ መሆን ይቅርና አንድ እንኳን የአንድ ባለጠጋ አንድ አካባቢ ላይ ያለ ሰው ልጅ እንኳን በማንነቱ የማን ልጅ እንደሆነ ዲፋይን ታደርገዋል። ስለዚህ ሰማይ ሰማዩ ላይ ብቻ ነቅተን ምድራዊ ነገሩን ከተው ነው ይሄ ጎስፕል ሙሉ ጎስፕል ነው ብዬ አላም ነው። ስለዚህ ድህነት በራሱ ስፒሪት ነው። አንዱ ክርስቶስ እኮ ወንጌል የነገረን እኮ ለድሆች ወንጌል እሰብክ ዘንድ ብሉይ ኪዳን ላይ ከድህነት ነፃ የምትወጣበት ኃይል ስለሌለ መጠጥ ነው የምጠጣው። ለድሃ ስጡት ነው ያለው። በቃ ማለት እኛ ከሌላ በቃ ቀሻጩ ጋር መጠጥ ነው የምሰጠው። ለመሰለህ ትጠጣለህ። ለመሰለህ ሰው ወይ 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 ይጠጣል ወይ ነገር ይጠጣል፣ ከሁለት አንዱ ይጠጣል። ስለዚህ እዚህ ጋር የብሉይ ኪዳን ላይ
ሰው በኃጢአት ባርነት ውስጥ ስላለ ከድህነት ሊወጣ የሚችልበት ሶርስ የለውም። ስለዚህ ሰፖርት አድርጉት አለ፣ በቃ እንዲረሳ ቢያንስ። በአዲስ ኪዳን ደግሞ ክርስቶስ ሲናገር ለድሆች ወንጌል እናገር ዘንድ። ስለዚህ ራሱ አንዱ በእግዚአብሔር መንግስት ውስጥ የኃጢአት ውጤት ተደርጎ የተገለጠው ፖቨርቲ ነው፣ ድህነት ነው። ተረዳኝ። ስለዚህ ለድሆች ወንጌል እንሰብክ ዘንድ ካለ ለሀብታሞች ወንጌል አያስፈልግም። ይህ ማለም ማለት መሰለ ያለ እግዚአብሔር የሚከማች ሀብት አለ። ገብቷል? ተንከባሎ እዛ አመድ ውስጥ ሲሰቆልክ ያመጣውን ሀብት እግዚአብሔር ሀብት ብሎ አይጠራው። ከእግዚአብሔር ውጭ የምትከማች ሀብት ትጠፋለች ይላል። ይሄ ማለት ሀብታም የሆነ ሰው ከዚህ ቀደም ሰርቶ ገንዘብ ያለው ሰው ገንዘብ ስላለው ይድናል የሚል አመለካከት አይደለም። ከእግዚአብሔር ጋር ያልተከማቸ ሀብት ነው ያ። ከእግዚአብሔር ጋር ያልተከማቸ ባለጠግነት ነው ያ። ለእግዚአብሔር ክብር አይሆንም። ለምሳሌ አንድ ሰው ህንፃ ገንብቶ ቤት ሰርቶ እናምልክበት ብትለው አይሆንም ይላል። ለወንጌል የተመቻቸ አይደለም። ግን እንደዚህ አይነት ሰዎች እድል አላቸው። ጌታን ከተቀበሉ በኋላ ሀብታቸውን ለእግዚአብሔር መንግስት ይዋጃሉ። ገብቷል? ከዛ በኋላ በእግዚአብሔር መንግስት ውስጥ ደግሞ የሚገኘውን ሀብት እንደገና ያሳድጋሉ። እንደዛ ለማለት ነው ፖይንቱ እንጂ ሀብታም ወደ እግዚአብሔር መንግስት ከሚገባ ይልቅ ሲል ያለ እግዚአብሔር ያከማች አለ፣ ከእግዚአብሔር ጋር ደግሞ የሚያከማች ደግሞ አለ። እኔ እኮ በጣም ግራ የሚገባኝ ነገር ሰው ማለት ነው ድሃ ነኝ ብሎ አምኖ ድሃ ተባልኩም ብሎ ከሚቆጣ ይልቅ ለምን ባለጸጋ ነኝ ብሎ አያምንም ሰው? ድህነት ማለት እኮ ባይዘውቤ አመለካከትም ነው ጭምር። ገብቷል? ያለህን ነገር በደስታ አለመጠቀም፣ ያለህን ነገር በአቅም አለመጠቀምም ጭምር እኮ ነው ማለት። ኢነርጂህን ኃይልህን እግዚአብሔር ለሚሰጥ ነገር አለማዋለም ጭምር ነው ፖቨርቲ። አንዳንድ እኔ አንድ የምን አይነት ፕሮግራም አዘጋጀው መሰለ፣ ድሆች የማይገቡበት ፕሮግራም፣ ባለጸጎች ብቻ የሚገቡበት ፕሮግራም ብዬ አዘጋጀው እና አንዳንድ የሚያውቁኝ 3-4 ፎቅ ያላቸው ሰዎች አኮረፉ። አይታል ሰውየው ፎቅ አለው ግን ሜንታሉ ድሃ ነው። ሊስቱን የሚጠርጉ ሰዎች ግን ጽድት ብለው ነጭ ሸሚዝ ለብሰው ነው የገቡት ፕሮግራሙ ላይ። ገብቷል? ኢነርጂ ነው ውስጥ ያለው ኃይል ነው አይደለውም ከማለት ከመካድ። እንዴ እኔ ራሱ እኮ ለምሳሌ በሰላም እየኖሩ ካለበት ቦታ ነው ሳምባዲ መጥቶ ምን ይላል? ኃጢአተኛ ነኝ ይላል። ኃጢአተኛነትን ካሳመነ በኋላ መድኃኒት አለ ይላል። መድኃኒቱም ክርስቶስ ነው ብሎ ይነግራል። ስለዚህ ክርስቶስ ኢየሱስ እኛ በእርሱ ባለጸጎች እንሆን ዘንድ እሱ ስለኛ ድሃ ሆነ ሲል ይህም ተከፍሎልኛል። የዘላለም ሕይወት እንደተከፈለልኝ፣ ስለ በሽታዬ እንደተከፈለልኝ፣ ስለ ድህነቴም ተከፍሎልኛል። ስለዚህ ሰው በስጋም በነፍስም በሚታይ ነገር ለውጥ እያመጣ ካልሄደ በስተቀረ ሳልቬሽኑ ያጠራጥራል። ሁሌ ጎስቁሎ የምታየው ከሆነ ያ ሰውዬ ህይወቱ ሁሌ ካልተቀየረ፣ እግዚአብሔር የሚያህል ነገር ገብቶ ቤቴ፣ እግዚአብሔር የሚያህል አምላክ ወደ ህይወቴ ገብቶ እንዴ ሸሚዜን፣ ፋይናንሴን፣ ነገሬን መቀየር እንዴት አይችልም? ሁልጊዜ እንዴ መጽሐፍ ቅዱስ ሲናገር ክርስቶስ ሲናገር ምንድን ያለው? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ካወቃችሁ የሰማይ አባታችሁማ መንፈስ ቅዱስን አትረፍርፎ እንዴት አይሰጣችሁ? ልጁን ከሰጠን ሮሜ ላይ ከእርሱ ጋር ሁሉን ነገር እንዴት አትረፍርፎ አይሰጠን? እንደውም እኔ አንዳንዴም እንደማስተምር ታውቃለህ፣ መነጠቅ የሚጀምረው ካመንክበት ሰዓት ጀምሮ ነው ብዬ አምናለሁ። ሁለት ሆነው ይፈጫሉ ይላል አይደለም? አንዷ ትነጠቃለች፣ አንዷ ትቀራለች ይላል። እኔ ሰው ከጌታ ከመጣ በኋላ ይነጠቃል የሚል እምነት የለኝም። ከዳንክበት ሰዓት ጀምሮ ነው የምትነጠቀው። ሁለት ሆነው እየፈጩ አንዷ ጌታ ስለሌላት ያለ ጌታ ዘመኗን ሙሉ እዛው ዳካ እያደረገች እየፈጨች ስትቀመጥ፣ አንዷ ዳቦ ቤት ትከፍታለች። ከዛ በኋላ ዳቦ ማከፋፈል ትጀምራለች። መኮረኒ ፋብሪካ ትከፍታለች። ከዛ ኤክስፖርት ማድረግ ትጀምራለች። ጌታ ይመጣል፣ በዛ ትነጠቃለች። ሁለት ሆኖ ያርሳሉ ይላል። አንዱ ዘመኑን ሙሉ በሬ ስራ አይጠፋም። አንዱ ትራክተር እየገዛ ኮምፓይነር እየገዛ አግሮ ኢንዱስትሪውን እያሳደገ እንደውም እስከ ግብርና ሚኒስትር ሊሉ ይችላል ከፈለገ እያደገ ይሄዳል። ለምን? መነጠቅ ካመንክበት ሰዓት ጀምሮ የሚጀምር በህይወት ላይ ይነጥቃል። እኔ አንዳንድ ጊዜ ልንገር፣ ፖቨርቲ ስፒሪት እንደሆነ የምታየው ጌታን ጉስቁል ብሎ የተቀበሉ ሰዎች ደኔክስት ደያቸው እስቲ ከየት አመጡ የማይባል ሸሚዝ ለብሶ ይመጣሉ። በህይወቴን የምጨነቅላችሁ ሰዎች ነበሩ፣ ቸርች መጥተው ምንም የሌላችሁ ሰዎች ይመጣሉ። ራሳቸውን ማገዝ የማይችሉ ሰዎች ይመጣሉ። አሁን እነዚህ ሰዎች ሰፖርት ማድረግ ማገዝ በራሱ የቤት ስራ ይሆንባል። እስከ መቼ ያለብሳቸዋል? እስከ መቼ ብለህ ትናገረን? ደኔክስት ደይ ግን ራሳቸውን ቀይረው ሰክሰስፉል ሆነው ሲመጡ ታያቸዋል። ስለዚህ እኛ አላሳደግነውም እንጂ በእግዚአብሔር መንግስት ውስጥ ይሄንን እውነት አላሳደግንም እንጂ ተፈቅዶልናል። እያደግክ ነው የምትሄደው፣ እየተቀየርክ ነው የምትሄደው። ስለዚህ ይሄንን ለመናገር ነው ይሄን ሀሳብ ያነሳው። ስለዚህ ታዲያ እዚህ ላይ አሁን ለምሳሌ ለተመልካቾች ግር እንዳይሰኙበት ብዬ ማስበው አንደኛው ነገር ድሃ የእግዚአብሔር መንግስት ማውርስ ከሆነ መጽሐፍ ቅዱስ እንደሚናገር በሩ እኔ ነኝ ነው የሚለው። ለመዳናቸው በቃ ጌታ በቂ አይደለም ማለት ነው? አዎ ምን አለ አንድ ነገር፣ ጌታ ነው እኮ ይሄንን የሚሰጥ ሶፊ፣ ይሄንን የሚሰጥ እኮ ጌታ ነው። በእርግጥ ድሃ ስል አንድ ነገር ማወቅ አለብህ፣ ወንጌል ለዓለም ሁሉ ነው አይደለም? ቻይናም፣ አሜሪካም፣ ጅቡቲም፣ ሶማሌም፣ ሴኔጋልም ያለው ኢትዮጵያም ያለው ድሃ ነው እያልኩ ያለሁት ገብቷል? አንዳንድ ሰው አውዳዊ ብቻ ያደርገዋል። ወንጌል ለዓለም ሁሉ ነው። ስለዚህ በዓለም ያሉ ሁሉ ድሆች ማለት ይሄ ማለት በክርስቶስ ኢየሱስ ባለማመን የሚገኘውን ሳይቀበሉ
ህይወታቸው ያልተለወጠ ሰዎች ጌታን ተቀብያለሁ ያለ ህይወቱ ካልተቀየረ አሁን ከጌታ ጋር አገናኝ ወንጌል ወደ ህይወት ከገባ ባለጠግነት ይመጣል ሀፍት ይመጣል ገንዘብ ይመጣል ተረዳኝ እሺ አንድ ቃል ልንገር ሰለሞን ከሰማይ በታች ክፉ ነገር አየው አለ ከሰማይ በታች ያየው ክፉ ነገር አለ አለ መክብብ ላይ መክብብ ራፍ 10 ላይ ሰነፍ በታላቅ ማዕረግ ተሾመ አለ ባለጠጎች በተዋረደ ስፍራ ተቀመጡ አንተ ባለጠጋ የምትለው ከውጤት ተነስተ ነው ሰውየው ከሰበሰበ በኋላ ተነስተ ነው ሰማይ ግን ባለጠጋ ማለት ምንም በሌለበት ሁኔታ ውስጥ ነው መሳፍንት በእግሩ ሲሄድ ባሪያ በፈረስ ሲሄድ አይገርምም ፈረስ ላይ ተቀመጠው ለእግዚአብሔር መሳፍንት አይለው አሁን በመጽሐፍ ቅዱስ ስለ ባለጠግነት ስለ ሀፍት የሚሰጠውን ዲፊኒሽንና ይቻለ መምሰጠው ነገር ያወራን ያለነው በእግዚአብሔር መንግስት አውድ ውስጥ ስለሆነ ነው ስለዚህ ሰው እኔ ከድህነቴ ጋር ብኖር በቃ እግዚአብሔር በድህነቴ አክብሮኝ ምናምን ብሎ የሚቀመጥ ከሆነ ይሄ ሰውዬ ህይወቱ ላይ ችግር አለ ጠጋ ብለህ ብትሄድ የሚጮለት ዲመን አለ ተረዳኝ ስለዚህ በመንፈሳዊ ነገር በፋይናንስ በኑሮ በህይወት እያሸነፍክ ነው መሄድ ያለብህ ለምን መጽሐፍ ቅዱስ ማንነትን የሰጠው ነገሮች ወደ አንተ እንዲመጡ ስለዚህ ሰው ነኝ ብሎ ለምን ያምናል ነው አሁን እኮ እኔ ችግር ለምንድን ነው ሰው የሚናወጠው ዳሃነ ስትለው ለምን ደስ ይለዋል ባለጠጋ ነኝ ብሎ ለምን ዲፌንድ አያደርግም ድህነትን ለምን ከላዩ ላይ አያፈርስም አንዳንድ ሰው እኮ ሀፍት ራሱ ሲያከማችሁ እኮ ድንገት ብታመም ብሎ ነው አንዳንድ ሰው ሀፍት አከማይቱ ብዙ ገንዘብ ኑሮት እኮ ሸሚዝ መቀየር የማይችል ሰው እኮ አለ ባለጠግነት የአመለካከት ጉዳይ ነው ነገር ግን ትመጣል ራእይ እየሰፋ እቅድ እየሰፋ ይሄዳል ሰፋፊ ነገር እያቀርክ ትሄዳል እንደዛ የሚለውን መንፈስ ለመናገር ከመፈለግ አንፃር ነው አይገባም ያልኩት ማለት ነው ምናልባት እኮ ስለዚህ ደሃ አይገባም ነው ማለት ሶፊ ተቀጨከኝ እኮ በቃ አለ ሌላ ጥያቄ የለም እንዴ በቃ ደሃ አይገባም አልኩ በቃ ሌላ ጥያቄ አለ ይቀኝ እሺ በጣም ተርታድክ አንዳንድ ጊዜ ይጭክ በቃ አይገባም አይገባም እሺ በጣም ጥሩ ተቀጨከኝ እንግዲህ አንገባም ማለት ነው አንገባም አትገባም ነኝ ካልክ አትገባም ከወለል በታች እንትን ትላለህ በጣም ጥሩ ተመልካቾች ይሄ ዲቫይን ሾ ነው እኔ ደግሞ ፓስተር ሶፎንያስ ሞላሊ ነኝ እዚህ ከአምባሳደር ነብይ አሸናፊ ጋር ነው ያለሁት በዶዶና በዚህ በአዲስ አበባ ሳሚት አካባቢ ቸርቾች ያገለግላል ባለራይና መስራች ፕሬዝዳንት ነው ጥሩ ቆይታ ያሳለፈ ነው እንግዲህ ግን ታዲያ ይሄንን ከዚህ ከደህነት እንዴት እንውጣሽ ኦኬ ቴንክ ዩ ሄባን እንደዚህ ነው መጥቀያ መንገዱን አሳየ እስቲ መንገዱ እንዴት ነው አዎ የመጀመሪያው ማንነትን መቀበል ማንነትን መቀበል አንድ ነገር ልንገር የዝግባ ዛፍ ከዝግባ ዘር ነው የሚጀምረው ዝግባ ለመሆን አያድግም መጀመሪያ ማንነቱ ስለሆነ እግዚአብሔር አምላክ በክርስቶስ ሰጥቷል ሁሉ ነገር ሰጥቷል የእግዚአብሔር ልጅነት ተሰጥቷል ስለዚህ ይሄ ዘር አንተ ውስጥ አለ አንተ እርዳው ገብቷል የሚያሳድጉ ሰዎች ጋር ተከማች ይሄንን የሚያስተምሩሉ ሰዎች ጋር ዋል እስቲ ባለጠግነትን የሚያስተምሩ ሰዎች ጉባኤና ድነትን የሚያስተምሩ ሰዎች ጉባኤ እስቲያቸው መጋረጃ ማይቀሩ ሰዎች አሉ ማለት 30 አመት አገልግለው ቸርቹ ራሱ ጉስቁልና ነው ገብቷል ለምን መሰለ በዚህ መንገድ ድነትን ለማከማቸት እግዚአብሔር በዚህ ውስጥ ባይ ዘ ዌይ የጠፋው ልጅ ታሪክ እዚህ ጋር ማንሳት ፈልጋለሁ ሁለቱም ጠፍተዋል ብዬ ነው አንዱ ቤቱን ነው የጠፋው አንዱ ወጥቶ ነው የጠፋው ሁለቱም ጠፍተዋል ያኛው ሀፍቱን ኮስተደ በኋላ ማዋል የሚገባበትን ቦታ አለማወቅ ነው ያጠፋው ይሄ ግን ቤት ውስጥ ሆኖ አባቴ ያደርግልኛል ብሎ ነው የጠፋው አንዳንድ ሰዎች ወለታ ሊከምሩብኝ ይፈልጋሉ ወንጌልን በጫማችን ውሃ ያስገባ መብራትም ያስገባ ይችላል ወለት ስለ አባቴ ነው መሰረው ተረዳይ ስለ አባቴ ነው መሰረው አገልግሎት ወለታ አይደለም አንዳንድ ሰዎች እኮኛ ያለ ኬፕ በቃ ማላታችንን ምን ልቀመጥ የሚመስላቸው ሰዎች እኮ አሉ መንግስ የሚያሰንገባ ሁሉ ምን ይታየው ጅለት ያይዘን ሰማይ ላይ ሁሉ ምን ይታየው ወለታም ያከማቹብ ሰዎች አሉ ሰማይ አክሊል ጥሩ ነው እኮ ያምናል በዛ ሌቭል አምናል እዚህ ግን ስሰራ እዛ ያለውን ነገር ከዚህኛው ለማስበለጥ ተረዳን እዚህ ጋር ያለውን ለማሳነስ ለምን እቅርታ አቅደበታል ያባት እርሻል ስለዚህ አባቱ ሁለቱንም በአባትነት አይኖ የሚያቸው ጠፍቶ የመጣውንም ያለውንም ይሄኛው ለምንድነው ከቤቱ ማይበላው ይላል ያኛውም መቼ ነው መጥቶ የቀረው የሚበላው ነው የሚለው አባቱ ምክንያቱም ድርሻውን ነው ይዘው ሄደው ድርሻውን ይዘው ሄዶ ያጠፋበት መንገድ ነው ስተት እንጂ መውሰዱ አይደለም ይሄ ደግሞ ጫማ አይቀይር ልብስ አይቀይር ያባቱ ቤት ለሱ እንደሚሰራቅ ያባቱ ቤት አፍጥ እሱን እንደሚቀይር አቅ ተረዳኝ ከዚህ ተነሳ ሁልቀን አባቴ ሰጠኛል ነውሚለው ያኛው ደግሞ በመጠየቅ ያምናል በመውሰድ ያምናል በመካፈል ያምናል ችግሩ ግን የሚያውልበት ነው የሚያውልበት ደግሞ የሚያስከፍለው ዋጋ አለ በስጋ ያዘራከውን በስጋ ነው መታየው ምክንያቱም እግዚአብሔር ተከታትሎ ነጥብ ይያዛ አቴንዳንስ ይያዘ የሚያስቀምጥልን ዋጋ የለም ከዚህ ተነሳ ሁልጊዜ ማሰብ ያለበት ያባቴ ቤት ባለጠግነት ባሮችን ማኖር ከቻለ ልጅን እንዴት ነው የሚያኖረው ይሄንን ማሰብ አለበት ሁለተኛ እንዴት ነው መውጣት ያለበት በአዲስ ኪዳን ክርስቶስ ኢየሱስ አንድ መራ አስቀምጧል እቺ መራ በዚያ አጋጣሚ እንደምሳሌ ላነሳት ፈልጌ ነው
አንድ ሴት አለ ኢየሱስ ቡልኪዳ ላይ ድርጊት ነው ገብቷል ከልብ የሚጀምር ነገር የለም አማኝም መሆን የሚረጋገጠው አረድ ስታደረግስ ምታይ ነገር ከምታይ ነገር ነው የምትጀምረው ባለጠግነት ከምታይ ነገር ነው የሚጀምረው ቡልኪዳ ላይ ደግሞ ከልብ ነው የሚጀምረው ነን ከማለት ነው የሚጀምረው ስለዚህ ኢየሱስ ሲናገር ስለ ኃጢያት አንድ ጉዳይ ፕሪንሲፕልን ያወራው ጂሰስ እና ምን አለ ብሉኪዳን ላይ ሲያመነዝር የተገኘ ሰው ያው ሰብሰበ ጸልለት አይደለም በድንገት ወግሯል ስለዚህ ስትያዝ ነው ብሉኪዳን ላይ ኃጢያት ይሄንን መቼም ላንታ አላስረዳም አዲስ ኪዳን ላይ ደግሞ የስፕሪት ላይፍ ስለሆነ የመንፈሳዊ ህይወት ስለሆነ ልብ ላይ ነው አለ እና አንድ ሴት በልቡ ያሰበ ከሷ ጋራ ምን አድርጓል አለ እኔ ልቤ ውስጥ ሴት ከሌለችስ ባመነዝራ ሴት ከሌለችስ እኔ ልቤ ውስጥ ሀፍት ካለስ ልቤ ውስጥ ፎክ ካለስ እግዚአብሔር በልብ ውስጥ ያለውን ነገር እያየ እየመዘገበ እሺ ከሷ ጋር ምን ልትሆን አይነህ ልብ ውስጥ ያለውን ትኖረዋለህ ነው ስለዚህ ሰው መጀመሪያ በልብ ውስጥ አመጽ ከሌለ በልብ ውስጥ እርኩሰት ከሌለ በልብ ውስጥ የሆነ ሰትዮ ከሌለች እኔ ውስጥ የሆነ ከተማ አለ እኔ ውስጥ የሆነ ሀፍት አለ እኔ ውስጥ የሆነ ፎቅ አለ እኔ ውስጥ የሆነ ምድር አለ ስለዚህ በልብ ውስጥ ላለው ነው ጌታው ቀና የሚሰጠው የመጀመሪያው ይሄ ነው ራስን ካድ እንዴኔ እኮ ወንጌልን እኮ ሰጀምር እኮ የእግዚአብሔር ልጅ ነኝ ብዬ እኮ ፈጥጬ ነው የመጣሁት እኮ ሰው ስንት ያባ መገዛ ያንተ ነህ አንተ እንትና ነህ ምናምን ብሎ በሚኖርበት ዓለም ውስጥ የእግዚአብሔር ልጅ ነኝ ብሎ እንደመምጣት ድፍረት አለ እንዴ? እኔ እኮ የእግዚአብሔር ልጅ ነኝ ብዬ ጀመርኩ ነኝ እኮ ይሄ እኮ ነው የሚያሰቁ ማሳ አሁን ደህና አይደለም የሚለው አይደለም እኮ ጫወተው የእግዚአብሔር ልጅ ነኝ የሚል ድፍረት ያለኝ ሰው እኮ ነኝ እኔ ይሄ ነው እኮ ኢየሱስን አንዱ ሊገሉት የፈለጉት እኮ ዳንኤል አፍታምን ስላለ እኮ አይደለም እንዴት ራሱን የእግዚአብሔር ልጅ ነኝ ይላል እኮ ነው አንዱ ትልቁ እንትን ስለዚህ እኔ የእግዚአብሔር ልጅ ነኝ የሰማይ ዘር ነኝ ሌላ ሀገር አለኝ የዛ ሀገር ዜጋ ነኝ ብዬ መናገሬ ነው እኮ ሊያሰቁሰኝ የሚገባው አምባሳደር ነኝ ስለም ይሄ ነው በነገራችን ላይ እግዚአብሔር አገልጋይ የሚል ጸጋ የለውም አንዳንድ ጊዜ በተለይ ጥሪ ያላቸው ሰዎች እኔ እንድ ማለት አገልጋይ እኔ አገልጋይ እኔ ነብይ ነኝ ብራዘር አንድ ነገር ልንገር አንዳንድ ሰዎች እንድትቀልኝ አሹ ልበል ይላሉ አሹ ኮክ ወንድም ልጠቅም አልችልም እኔ አንድ ነገር ሐኪም ቤት እኮ ሄደኩ ዶክተር የታለ ነው የምትለው እንጂ ወንድም የታለ እኮ አትል እንዲቀልኝ ብለ ስለዚህ እኔ አምባሳደር ነኝ ብዬ ሳምን ማነቴን ተቀብዬ ነው አምባሳደር ነኝ ስለ ለባለ ጠግነት ተጠርቻለሁ ያልኩ ነው አምባሳደር ነኝ ስለ የዛን ሀገር ኢኮኖሚ የዛን ሀገር ዌልዝ በሚታየው ዓለም ላይ ገልጣለሁ ያልኩ ነው እኮ ሰማኛል እንደዛ ነው ዋናው ኮንሰፕት እንጂ ማህበረሰቡ ፈርቶ ሰው እንዳይነካቸው ፈልገው ወሃዋሪያ ነኝ በል ከፈራ እንግዲህ ነገ ወይ አገልጋይ የምን አገልጋይ የመንግስት አገልጋይ ነህ ፓርቲ ምንድነው አገልጋይ ብለ ጥሪ የለም አገልጋይ ብለ ህዝብ አሰብስብ ምክንያቱም መጀመሪያ ስምን ንገራቸው ማነትን መቀበል ያለብህ አንተ ነህ አና ሰዎች ውስጣቹ ቆይ ፈልጋል እኮ አፖስተል ልትለው ይፈልጋል አሁን ዘማም ጸጋው ምን ይላል ውሸቱን ነው ውስጡ የሆነ ነገር ይፈልጋል ስለዚህ መጀመሪያ ራስን ፕሮሞት ውስጥ ያለውን ነገር ተናገር ሰው ወደ አንተ ሲሰበሰብ አንተ ውስጥ ያለውን ነገር አውቆ ይሰበሰብ በመንደሩ ትውልድን እየሰራ ያለው ስለዚህ በዚህ አጋጣሚ ከድህነትም የምትወጣው ልብ ውስጥ መጀመሪያ እግዚአብሔር እኔ ላበለጽግ ይችላል ባሪያ በፈረስ ላይ አይታል ፈረስ ላይ እኔ አንዱ እኔ ይሄ ቃል ታሪክ የለውጦታል ይዛን እኔ ልንገር ሁለት ቀበሌ ውስጥ ነው መኪና ሰነዳ የነበረው አጥራ አስቀድጄ ምክንያቱም የባለጠግነትን መንፈስ ከተማና ስፍራ ያወስነው ብዙ ሰዎች አገልግሎት እንዲሰፋ ወደ እንትን ገባሽ ለምን ገባለሁ አገልግሎት እንዲሰፋ ሳይሆን ምሪ ሰምቼ እግዚአብሔር ሙፍ አክስ ላይ ልንቀሳቀስ ይችላል ከዛ በሻገር ደግሞ ሰው ዳለበት ሄዳለሁ ነው አልገደብ ጨረቃ ላይ ማለከ ተባለ አድልኩ አገኘን ይላል ስለዚህ ሁል ጊዜ አይደንቲቲክ ላይ ባሪያ በፈረስ ላይ ባለጸጎች በተዋረደ ስፍራ ስለዚህ መጽሐፍ ቅዱስ የተዋረደ ስፍራ የተቀመጠውን ባለጸጋ ነው የሚለው አሁን አንተ በኑሮ አነስተኛ የሆነውን ሰውዬ አለባበሱ ማያምረው የሆነ ቦታ የተቀመጠውን ሰውዬ ባለጸጋ ናት ትለው ከሚታየው ተነስተ ሰማይ ግን ልብ ውስጥ ያለውን አይቶ ባለጸጋ ነው ይለዋል ስለዚህ መነሳት ቀስቅሰው እርዳው ቆስቁሰው ብራዘር አነሳሳው ህይወትን እንዲኖር አሸናፊነትን በውስጡ ዝራበት ከዛስ ራሱን መካድ ይጀምራል መንቃት ይጀምራል ሰው ሲመሰክር ውስጥ ያቸው ምንም የለኝም ይላል ሲጀምር ስመጣ እኮ ሁለት አይነት ነጠላ ጫማ አድርጌ ነው የመጣሁት ይላል አሁን ደግሞ አከፋፋይ ነው ለምንድን ነው ይሄ የሆነው ከየት መጥቶለት ነው ውስጡ ያለውን ኤነርጂ አነሳሳው የዝግባ ዛፍ ከዝግባ ዘር ይጀምራል ስላልኩ ይሄ ነው ዋና ኮንሰፕቱ በጣም ጥሩ ግን እዚህ ላይ ምንድነው አንዳንድ ጊዜ የተለያዩ ማህበረሰቦች ይሄንን ፕሮግራም የዲቫይን ሾን ፕሮግራም ስለሚመለከቱት እንደው እንዳይቀየሙን ብዬ ነው ምክንያቱም እንዳይቀደቅም ለምኮ ያንተ ፕሮግራም ለመሰለ እንዳይቀየሙን ማለት ምን ማለት ነው ለምሳሌ ተቀጣጠለች መንፈሳዊ ሴት በልሳን የምትጸልይ ቸርችንም የምትመራ የተለያየ ሁለት አይነት እርግንዶ አርጋ የምትመጣማ አለ ቸርች ውስጥ ግን ተይካት እኮ ሷ ዳነኛ አትልም ወይ እንደዚህ የሚከታተሉ ሴቶች ወይ ደግሞ እንደዚህ የሚከታተሉ ወንዶች ዳንኛ ይሉ በኑሯቸው የረኩ ናቸው ማለት እኔ አንድ መቃወም መፈልገው ቃል አለ ያለኝ ይበቃኛል ማለት ሊሚቴሽን አይደለም ያለኝ ቤት ያለኝ ገንዘብ ይበቃኛል አይደለም ባለኝ መደሰት እችላለሁ ባለኝ መስጠት እችላለሁ ገብቷል ባለኝ እግዚአብሔር ማመስገን እችላለሁ ነው እንጂ
ሲጨመረልማ ተይዳለ እኔና ብልጌትን እኩል የሚያደርገ ነገር እኮ አለ ሁለታችንም ጧት ሁለት ሰዓት ለሰራ እንወጣለን አንድ ሰው ብዙ ቢሊዮን ዶላር አካውንቱ ላይ ስላለ አለኝ ብሎ አይቀመጥም አሁንም ትልልቅ ባለጠጎች ለሰራ ሲወጡ ታያቸዋል ተረዳኝ ስለዚህ የመከማቸት ውጤት አይደለም በርግጥ ውጤቱ መምጣት አለበት እየተገለጠ እየታየ ነው የሚሄደው እየተቃወምኩ መሄድ አለበት ሁሉ ጊዜ ላይ አይቻለሁ ምንም የሌላቸው ሰዎች ይሄንን ትምርት ያስተማርኳቸው እየተቀየሩ ለነሱም ለሌሎችም በረከት ይሆኑ አይቻለሁ ጆይ ነው የምታደርገው ገብቷል ስለዚህ ባንተ ጉባኤ ውስጥ ዳህ አይደለም ዳህ አይደለም ሁሉም ባላፍቶች ናቸው ሁሉም ባላፍቶች ናቸው እግዚአብሔር ይመስገን በጣም ደስ የሚያሰኝ ነው እንግዲህ ወደ ሌላ ጥያቄ ነው የሚሄደው እንግዲህ ድህነትን እጅግ ነው የምትጠላው እጅግ ነው የምትቃወመው በጣም ጥሩ ሐሳብ ነው ተወደዋለ መሰለኝ አንተ ራስ እኔ ድህነት አልፈልግም እንዲነካብኝ እንዲነካብኝ ብቻ ሳይሆን ምን መሰለ አንዳንድ ጊዜ እንደ ሀገር አንድ ወደ መንግስት ምረጡ ሲል ምንድን ነው የሚለው እንዴ መንግስት እኮ ከደነት ላውጣ ነው የሚለው እኮ ይሁን ለይ ምድራዊ መንግስት እንኳን ገብቷል በካርድ የምታወጣው በካርድ የምታወርደው መንግስት ማለት ነው የአምስት አመት ኮንትራክት ሰጥተው የመጀመሪያ አንተን የሚያሳምነው እኮ ከደነት ላውጣ ልርዳ ነው እግዚአብሔር እኮ ሊረዳ ይፈልጋል እንዴት እግዚአብሔር መንግስት ላይ እቅድ የለንም እንዴት በእግዚአብሔር መንግስት ላይ የሚታየው ኑሮ ለመቀየር አላቀደም ዘላለም ይሰራልኝ ጌታ ገብቷል እኔ አንድ ሰው እኮ የሆነ አመኑት ውስጥ ብሎ እኮ የሆነ ነገር ያቀደ የንተን ይያለ የተነሳ የሰ ቁጭ ብዬ ይሄ አያዋጣም ሌላ ዘላለም ይወት የሚባል እኮ አለ ብዬ አሳምኜ ከሚታየው ነገር አውጥቼ እኮ ዘላለም እንዳለ ነገር እኮ ወደ ጌታ ቤት አመጣዋለሁ ስለዚህ የማይታየውን ዓለም ያሳመንኩት ሰውዬ በሚታየው ዓለም ውስጥ ህይወት ይቀየራል ብሎ ምድረው ችግሩ አዎ ችግር አለው ብዬ ሳይሆን በተለይም ሶስተኛው ዓለም አፍሪካ ኢትዮጵያ ቁጭ ብለን መስራቅ አፍሪካ ላይ ቡል ግዜ ነው ነገር አለ አይደለም እኔ ሰማይ ዜጋ ቴሌቪዥኑም ሶሻል ሚዲያውም ምንም ደህነታችንን ስለሚያወራና አጠቃላይ ጴንጤዎች ተሰብስበን እንኳን ገንዘቡን ብናወጣ ያን ያህል ባለጠጎች ነን ማላስብም ብዙዎችም እንደዛ ያስቡና ኤኒዌይስ እንግዲህ አይገባም ካልከ አይገባም ነው ብዙ በቃ አይገባም ሶፊ ለምን እንት እሺ እሺ በዚህ ምንም እንግዲህ ብንግባባን ባንግባባን በዚህ ግን ዋናው ለኝ ብሎ ይመል አሁን በዋናነት እኔ ለለ የፈለኩት ነገር ምን መሰለ ከውጤት አይጀምር ነው ጥርስ ዘር ነኝ ይባለጠግነት ዘር እኔ ውስጥ አለ ገብቷል ስለዚህ የጻድቃን መንገድ እንደ ንጋት ብርሃን ነው ሙሉ ቀን ስኪሆን እየተጨመረ ይበራል ፌቨር ሞገስ ኃይል ፋይናንስ ምን እየተጨመረ ስለሚበራ እንደዛ ብሎ መብራት ይችላል መስፋት ይችላል ብሎ ይመን ነው በቃ እኮ ለዚህ ነው እኮ አንበሳ አንበሳ ለመሆን አያድግም እኮ ማንነቱ እኮ እኮ ስለዚህ አንድኛውም ከበበል ለዚህ ነው እኮ የምትናገረው ነው ሚዲያ ላይ ስለምከታተሉ አይቻለሁ ወደዚህ ፕሮግራም ባለጠጋ ካልሆነ ሰው ጻድቅ አይደለም ነው እኮ ምስክርነት ልንገር አንዱ የጽድቅ መገለጫ እኮ ነው ይሄ ጌታን ካመንክ ለምን ዘፋኝ መንግስት ሰማያት አይገባም ስለሰው ለምንድን ነው ማይንጫጫው ተረዳይ ጠጫ አይገባም ይባላል አይደል በቃ ዳሃም አይገባም ስለ ከነኝ ኳታጎሪ ለምን አተ ወንጌል ያስፈልጉት ወንጌል ያስፈልገው ነገር ሁሉ የሚገናኘው ከመዳን ጋር ተረዳይ ከመዳን ጋር ነው የሚገናኘው ስለዚህ ባለጠጋ ካልሆነ ባለጻድቅ አይደለም ነው አይደለም አይደለም ግን ባለጠጋ ለመሆን መጀመሪያ ልብ ውስጥ ነው የሚጀምረው ነው ቁሱን አትቁጠርለት ነው ቁሱ ግን ይመጣል አገኘ ይሄደ የሰፋ ነገሮች እየተሳኩለት ሲሄድ የሚመጣ ነገር ነው ነኝ ብሎ ካላመጣ ግን የሰውዬ ነገ እንደሚያጣው ያሰበ ነው የሚኖረው ብዙ ሰዎች እኮ አሉ እኮ ብዙ ነገር ኖሯቸው አንድም ቀን ያላቸውን ያክል መኖር የማይችሉ እኮ ሰዎች እኮ አሉ አንድ ጊዜ አንድ ትምህርት አስተማርኩኝ ቸርች ላይ ለምሳሌ ሰው ቤት ተቀጥሮ የሚሰሩ ገብቷል በአረብ ሀገርም ቪክቶሪያውስ የሚል በጣም ብዙዎች ሜምበር የሆኑበት ቨርቹዋል ቸርች አለ በጣም ብዙዎች ምንም ሳይኖራቸው መጥተው ባለጠጎች ሆኖ ጌታን እየባረኩኝ ያሉት አይዲያ ነው ሰጣቸው ውስጣቸው ያለውን አቅም ነው ማነሳሳው በዛ መንፈስ ይነሳ ከዛ ምን አለች ማጭ አንድም ቀን አለች አንድ ስትመሰክርልኝ እቤቴን ሰው ቤት ይሄ የሰው ቤት ኑሮ ነው የምትለው የሰው ቤት ጳውሎስ ምን አለ እናንተ ባሮች ጌታን እንደምታገለግሉ አስባችሁ እንደ ባለ ንብረት ሆናችሁ አስተካክሉት እኮ ነው ያለው ስለዚህ ሁሉ ቀን አለች እኔ ከድህነት ማልወጣው መቼ ነው ጌታ አለ እንደነበር አለች ደሃ አይደላችሁም ባለጠጎች ናችሁ ብለ ስትናገር አለች እንግዲህ ላይቭ ላይ ማገለግለው ፕሮግራም ተከታተላ ነው ከዛን ቀን ጀምሮ አለች ቤቱን የዛ ቤት ማዘር እኔ ነኝ በቃ በያመንኩ አለች ቤቱን ወደድኩት አለች እና በ15 በ20 ቀን ውስጥ ስራዋ ሲቀየር ማዳሞ ልብሶቿን ወርቋን እያመጣች መስጠት ጀመረች እንግዲህ እዛ ቤት ለሆነ አክል ያመት እኮ ኖራለች ይሄንን አመለካከት ይዛ ግን ይሄ ቤት የኔ ነው ስለዚህ እዚህ ግዛት ላይ እኔ ነኝ ተወካይ ገብቷል ቀጥረኛ አይደለሁም አም ፕሮስፐር በላ ማቀር ጀመረች እዛ ቦታ ላይ መኖር ጀመረች ቤቷን በባለጠግነት መንፈስ ከዛ ሁሉ ማለች በቃ እኔ ስር ነው የገቡት አለች
ደሳይል መሆን ይሄ መንፈስ እንደዚህ አንድ ጊዜ አንድ መስከር ነው ሰምቻለሁ። አንድ ጋዜጠኛ ሄዶ ሲኔን ጋዜጠኛ የናሳ ሰራተኞችን ኢንተርቪው ያደርጋቸዋል። ሲያደርጋቸው ከዋናው ጀምሮ እስከታች ያለውን ኢንተርቪው ያደረገና ጽዳት ክፍል ላይ መስራውን አገኛት። ምንድነው ስራሽ አላት። አስወንጫፊ ነኝ አለች። አስወነጭፋለሁ አለች። ዲግሪ አለሽ? የለኝም። ምንድነው ታዲያ ስራሽ? እንዴት ነው የምታስወነጭፊው ስላት ጽዳት ነው የምሰራው። እና እኔ በጠረኩት ላይ ነው እኮ ተረማምደው ወደ መንኮራኩር ውስጥ የሚገቡት። ስለዚህ ከማስወንጨፍ ክሩ ጋር አብሬ እንደምሰራ ስለማምን ጠዋት ተነስቼ ቤቱን ወለውለዋለሁ አለች። ለምን እኔ የጠረኩት ስህተት ካለው ካዳለጣቸው አንድ ጨረቃ ላይ ለመብረር የሚሄድ አንድ ምንድነው ሰማቸው አላቀ ያ ሰው ይወድቃል አለች። ስለዚህ ከሚያስወነጭፉ ሰዎች አካል ክሩ ጋር ራሴን ቆጥሬ ስለምሰራ ይሄንን እኮ ማኔጀሩ አቅ ፕሬዚዳንቱ እኮ ላያቅ ይችላል። ይሄንን አመለካከቷል። ግን እሷ እዛ ጋር ተቀምጣ በማስወንጨፍ መንፈስ ላይ ተቀመጠችው። በቃ የተቀመጥክበት ቦታ ላይ ኦቨርካመር ነኝ ብለህ ተቀመጥ ነው ዋናው ፖይንት። ከልብ አውጣው ነው የለኝም አልችልም በድህነቴም ብኖር እግዚአብሔር ይከብራል ብለህ አትቀመጥ። ባለጠጋ ነኝ ብለህ ማንነትን ተቀብለህ ኑር ነው ኮንሰፕቱ። ይሄ ነው ለመናገር የተፈለገው ሶፊ። አዎ እንደዚህ ትላለህ እኮ። አዎ ጸልዬ ከተፈወሰ ሰው ይልቅ ገንዘብ የሰጠኝ ሰው አራሳም ትላለህ። አላለሁ በደንብ ነው የምለው። ለምሳሌ ሶፊ አንድ ነገር ልንገር፣ ሰርቪስ ነው ያገኘው ከኔ። በእርግጥ ደስ ይለኛል አንድ ሰው እኔ ጋር ተጨንቆ መጥቶ ታሞ መጥቶ። አንዳንዴ እኮ እኛ የወረዳ አስተዳደሪ ነው የምንመስለው፣ የመሬት ካርታ እዚህ አንፈርምበትም እንጂ ምንጭንበት ብዙ ነው። ገብቶሃል? ትጭንበታለህ። አንድ ሰው የተጨነቀ ሰው መጥቶ ታሞ ሊሆን ይችላል፣ የስራ በር ተዘግቶበት፣ የፍርድ ቤት ጉዳይ ብቻ ዋጤቨር፣ እንዲፈረድለት ሰው ይፈልጋል። የእግዚአብሔር መንግስት ያምናል። አሁን እኮ ማመን ስላመንን የመጣ ነው እንድንጸልይ እንዲጸልይበት እና ጸልይለታሉ እና ሲፈወስ ሲመሰክር ደስ ይለኛል። ግን ደግሜ ላላቀው ይችላሉ፣ ያንን ሰውዬ ላላገኘው ይችላሉ። ድንገት መንገድ ላይ አግኝተውኝ ምናምን እግዚአብሔር ሰው የዛሬ እንዲህ ዓመት እዚህ ላል የት እንዲስታገለግል እንዲት ተንብሄልኝ ጸልሄልኝ እና ምን ሆንክ ይኸው ነገር ይላል። አላቀውም ያንን ሰውዬ። ለምንድን ነው ማላቀው? ሰርቪስ ሰጥቼዋለሁ፣ በስኬቱ ደስ ይለኛል፣ እግዚአብሔርን አመሰግናለሁ። ግን በማገልገል ሂደቴ ውስጥ 10 ብር የሰጠኝን ሰው 100 ብር ካርድ ይሞላልኝን ሰው 10 ሺህ ብር 1 ሺህ ብር አረሰው። ለምን እኔ በዚህ ዓለም ላይ እግዚአብሔር አምላክ ከሚታየው ዓለም ጠርቶኝ መንግስት ውስጥ ጊዜን እድሜን ሰጥቼ ስሰራ የዕለት እንቅስቃሴ ውስጥ ይሄ ሰው አስተዋጽኦ አለው። እንድኖር የፈለገ ሰው ነው። አናን ሰው አለ በነፃ ተቀበለ። በነፃ ውስጡ ማለት አገልጋይ የሚኖርበት የሚበላው የሚለብሰው ወይ ደግሞ ህይወቱን የሚመራ የማይመስላቸው ሰዎች ባሉበት እንደዚህ አይነት ማህበረሰብ ሲጀምር እኮ ራሱን ጠርቶ የሚያስጨንቅ አገልጋይ ያለ አንድ ሰው ጥሩ የለም። ማንም ሰው ራሱን ጠርቶ አያስጨንቅም። ስንት እድል እኛ ሲጀምር ሸንካፋ ስንሆን አልመጣንም። ቀንዳችን ሲመታ አልመጣንም። እግዚአብሔር ይመስገን። እኔም እኮ አካዳሚካል ኤክሰለንስም አለኝ እኮ ማለት እኔ በአካዳሚም ይሄን ያለ እንደው ሲጀመር ፊደል አልነበበልህ ሲለኝ የመጣው ሰውም አይደለሁም። እግዚአብሔር ይመስገን። ከኢትዮጵያም ውጭም እግዚአብሔር አስተምሮኛል። ማስተርስ አለኝ፣ ዲግሪ ቴዎሎጂ ተምሬያለሁ። ከዛም ባሻገር ደግሞ የዶክተር ኦፍ ሚኒስትሪ እየተማርኩ ነው ያለሁት ማለት ይህንን ሁሉ ነገር ለእንጀራ ማዋል ትችላል። ጊዜ ሰጥተህ የተማርክበትን ጊዜ ሰጥተህ የኖርክበትን ነገር ለእንጀራ ማዋል። እኔ ግን ለትልቁ ለማያልፈው መንግስት ስኖር ለማያልፈው መንግስት ስሰራ ይህንን አንደርስታንድ አድርጎ በዕለት ተዕለት እንቅስቃሴ ውስጥ የእግዚአብሔር ሰው ያስፈልጋል ብሎ ገንዘብ ወደ እኔ ያመጣን ሰው ልረሳበት ምችልበት ምንም አይነት አጋጣሚ የለም። ምክንያቱም እንድቀጥል አስተዋጽኦ አለው ለማለት ነው። ሀብታም ነህ እንዴ? እኔ በደንብ እንደው ምን ያህል ነው? አልመዘንም። ሀብታፌ ነው። ለምን መሰለህ? እግዚአብሔር የቀባው ምላሴ ነው። ገብቶሃል? ስለዚህ በማከማቸት ላላምን እችላለሁ፣ ከተከማቸም ደግሞ እበትናለሁ። ችግር የለብኝም፣ ምክንያቱም እዘራለሁ። በደንብ ነው ያቁኛል፣ ያቁኛል። እና እኔ ደግሞ ስዘራ ደግሞ በደንብ ነው የምነቅለው፣ ችግሩን ነው የምነቅለው። ጋብሮ ይሄ የጅንጅብል መንፈስ የለም። ለምን መሰለህ እንደዛ ብዬ ጠየቅኩ። ምክንያት ትሰጣለሁ ያልኩበት ምክንያት ብዙ ጊዜ አገልጋዮች አምጡ እንጂ እንኩ አታውቁም ተብላችሁ ስለምትታሙ፣ ከዛም አንጻር ደግሞ ብዙ ጊዜ በስሮቻቸው ያሉ ሌሎች ሰዎች በችግር ይቆራመዳሉ ተብሎ ስለሚታሰብ ነው የሚያነሳውልን። አይ ምንም ይቆራመድ የለም። እኔ ይቆራመዳል ምናምን ይቆራፈዳል የሚለው ከውጭ ያለው ከአጥር ውጭ ያለው ሰውዬ ነው። አንተ እንኳን አሁን እግዚአብሔር በባረካቸው አገልጋዮች ሰዎች እኮ ሰርከምስታንስ ውስጥ ስታይ እንኳን እነሱ ስር የሚያገለግል አገልጋይ አይደለም። የሚዲያ ክሮቻቸው ራሱ እኮ ተከፋዮች ናቸው። ትልቅ ኢኮኖሚ እኮ ነው የሚንቀሳቀሰው። ስለዚህ ይሄ ማለት ባለ አቅም ሲድ ማድረግ መዝራት ያስፈልጋል። እኔ በዛ አምናለሁ። ማለት ይህንን መመለስ የሚገባቸው ከዚህ አቅጣጫ ዳይሬክት የሚታሙ ሰዎች ካሉ ይህንን መልስ እነሱ ይመልሱ።
የብዙዎችን ባያለባችሁ ካለ እኔ ነኝ መለከተኝም እኔ በስሬ ላሉ ቆርሳለሁ በስሬ ያሉትን ማካፈል አምናለሁ በምችለው አቅም ሰዎችን በማገዝ አምናለሁ እንደዛ ነው እንግዲህ ተመልካቾች የዲቫይን ሾው ነው ያዘጋጀው ማቀርብላችሁ ፓስተር ሶፎንያስ ሞላልኝ እንግዲህ ከስቱዲዮ እያስተላለፍኩላችሁ ነው የምገኘው ያለሁት ከአምባሳደር ነብይ አሽናፊ ጋር በዚህ በስቱዲዮ ቁጭ ብያለሁ የክፍል አንድ ቆይታዬን በዚህ ጨርሻለሁ በክፍል ሁለት ቆይታ እስክንገናኝ እስከዛው ድረስ ቸር ሰንብቱላለሁ ኢትዮጵያን ኤርትራን በእያላችሁበት ሰላም ሁኑ ነብይ ለነበረን ጊዜ የክፍል አንድ ቆይታ በጣም ነው አመሰግናለሁ አመሰግናለሁ ስለዚህ በክፍል ሁለት ቆይታ እንገናኝ አዎ እዚህ ላይ በጣም በወቃሽነትም ያነሷል ሰዎች ለምንድነው ሁልጊዜ አምባሳደር ነብይ አሽናፊ ብዙ በወቀሳ ላይ የተመሰረተ ነገር ይናገራሉ ይሉና ከነሱም አንዱ የቀደመችው ቤተክርስቲያንና የቀደሙት አገልጋዮች ግፈኞች ናቸው ያገልጋዮች የሰዎች ደም በእጃቸው ላይ አለ ብለህ ስትናገር በጣም ይቃወማል አዎ ይሄንን ያልኩበት ሁለት አይነት አላማ አለ ለምሳሌ ሙሉ ጊዜ አገልግሎት የሚያገለግሉ ሰዎችና ማኔጅመንቱን የሚመሩ ሰዎችን ለመናገር ፈልጌ ነው እሺ የቤተክርስቲያን አባቶች በየመቀበሉ ሆነ ይሄ ቦርድና ይሄ ማኔጅመንት ከኤንጂኦ ከመናምን ከመናሪያ ተሰባስቦ ለሰባት ለስምንት ቤተክርስቲያን ለመመሪያ ተሰበሰበን ሰው አይደለም አባት መሆን መሪ መሆን ካለበት ፉል ታይመር ሙሉ ጊዜውን ለአገልግሎት የሰጠን ሰው ነው አንዱን ዶክት ያደረገኝ ብዙ አገልግያዎች በቤተክርስቲያን አዳራሽ ላይ ተጨንቀው ልጁን ማስተማር የማይችል ልብሱን መቀየር የማይችል እንደሰው ቀና ብሎ ስንት ሚሊየን ብር አካውንታቸው ላይ ይያለ ያገልጋይ ደሞዝ ልክ እንደ ጉቶ አያ እንደሚታሰርበት እንትን እንደ ጭካል ከ3000 ከ4000 ብር አልፈው ስለዚህ ብዙዎች በቤታቸው በኑሯቸው ደስተኛ ሳይሆኑ እግዚአብሔር አምላክ የረገማቸው እስኪመስል ድረስ በአገልግሎታቸው ታሪካቸው ሳይቀየር ለምን እነኛ ሰዎች ቤታቸውን ሲገብተይ አሁን ይመጡና በጽድቅ ነው ምናምን ዋናው የላኛው ነው ይላል ግን ምኖርበት ቤት እኮ G5 እኮ ነው መንግስት የመደበለትን መኪና እየነዳ ነው ከተከተረበት መስሪያ ቤት ላይ እኮ በ30 እኮ ደሞዝ እኮ 30 40 ሺህ ብር እኮ ይወስዳል እንደዚህ የሚሉ ሰዎች ግን ጊዜውን ሰጥቶ በተለይ በቀደሞቻችሁ ውስጥ ያሉ አገልግያዎች እንዴት መከራ እንደሚያው እኔ ብዙ ነገር ስለማቅ ነው ይሄን እንደምነግር ሁሉም ላይ ሆኖ ይችላል ምናልባት አስተራር የቀየሩ ደሞዝ የቀየሩ ለአገልግያዎቻቸው ጥሩ ማድረግ የሚችሉ ብዙ ቸርቾች እንዳሉ ይታወቃል ግን በዋናነት ኢንጂነራል በጣም ብዙ አገልግሎቶች አሁን ባለው ክፍያቸው ደስተኞች ናቸው በኖራቸው ደስተኞች ናቸው አይደሉ ለምን ስለ አገልግሎት ስለሚጠይቀው ነገር ምንም የማያውቁ ሰዎች የሰው ደሞ ሲቆርጡ የነበሩ ሰዎች ሊደር ይደረጋሉ መሪ ይደረጋሉ በእጅ ብልጫ ይመረጣሉ በአቅማቸው ይመረጣሉ እሱ የሰራተኛ ደሞ ዘያይና ማባረር ለመደሱ ለምን ያገልጋይ አባረርም ይላል ጥሪ ያላቸው ሰዎች ባልተጠሩ ሰዎች ስር ወድቋል አሁን አብዛኛው ሰው በፍርሃትና ከዚህ ወጣ ነገር ኑሮ እንዴት ተቀጥላለ በሚል ተቀምጦ እንጂ እድል ቢያገኝ ማውጣ ሰው የለም በዚህ ሰዓት በተለይ አገልግሎት ያለው ከዚህ ተነሳ የቀደሙ ቸርቾች ላይ ያሉ አማራር አስተዳደሮች እንደዚህ አይነት ግፍ ሰርተዋል ብዙ አገልግሎቶች ልጆቻቸው በአገልግሎት እንዳያምኑ ሆነዋል ስንት አገልግሎት ነው ዛሬ የማይገባ ቦታ ላይ የሚውለው ለምን ካባቱ አገልግሎት ምን አድርጎ ለነገ ህይወቱ ያስቀጥል ወንጌል ለዘላለም ብቻ አድርጎ አምኖ በመድራዊ ነገራችን ጎስ ለምን እኔ ለዘላለም ይሰራልኝ ለመድረም ይሰራልኛል የሚል እምነት አለኝ ስለዚህ የተካማቸው ወንበርነሱ ጫረቃ ላይ ሊወረወሩበት ነው ለሮኬት ገስተው ይበትኑት ያውጡት በቃ አለቀ መጀመሪያ ያገልጋይ ሆት ይሰራ ከዛ አዳራሽ ይሰራ ምንም ይሄ የህዝብ ገንዘብ ነው እግዚአብሔር አምላክ በርስቱ ያመጣው ገንዘብ ስለሆነ ያገልጋይ ይሄው ሌዊ ይብላ ነው የሚለው ሲጀመር አስራቴን አገልጋይ ይብላ ነው የሚለው ለአገልግሎት የተከማቸ ማንኛውም ገንዘብ የትኛውም ቸርች አካውንት ውስጥ ያለው ወደ አገልግሎት መተላለፍ አለበት አገልግሎት ሊበሉት ያስፈልጋል እኔ እንደዛ ነው ማሙ አንተሩ እንደው ከዚህ ጋር በተያያዘ በጣም አገልግሎት ለአገልግሎት ላይ የሚነሳባችሁ ትችት አለ ምንድነው በዚህ ዘመን እርስ በርሳ ተዋደዱ ማተፋቀሩም በቸርች ውስጥ ከመትገናኙ ይልቅ ሻይ ቤት ነው የምትገናኙት እሱንም ሰላም አትባባሉም ብለ ያነሷቸዋል እና በዚህ ሰዓት ደግሞ እርስ በርስ መጠዛጠዝ እርስ በርስ ከአጋንንት ነው ከንትን ነው የተባባራችሁ ጭራሽ ስም እየጠቀሳችሁ እየተዋቀሳችሁ ነው ይባላል በርግጥ እኔ ያው ምንም ከማንም ጋር ፐርሰናል የሆነ ጥል የለኝም ዲፕሎማሲ ከሁሉም ጋር በሰላም ነው እና ከጎረቤት ሀገራትም ከሰይጣን ጋር ብቻ ነው ጥል እና አንድ ነገር እዚህ ጋር ማወቅ ያለብን ነገር ቤተክርስቲያን ውስጥ ራሳቸውን ከልካይ አጽጂ ዳኛ አርጎ ያስቀመጡ ሰዎች አሉ። ቤት እኮ ባለቤት እኮ ነው። ተጠርቼ እኮ ነው ያገልግል የተባልኩት። የቤቱን ስራ ለባለቤቱ መተውም ያስፈልጋል። እኔ አንድ እንደ ሰሞኑን እንደም የሆኑ ሰዎች እዚህ ጋር አቀርበ ነበር እኔ ፕሮግራም አይቻለሁ። አርጋለሁ አጸዳለሁ። እንዴ የሚጠርጉ የሚያጽዱ የበጉረኑ አይደል መዘየር ቤት ሲጀመር የራሳቸው ቤት ያጽዱ። አጸዳለሁ አርጋለሁ እኔ ያስነሳው እኔ የምጠርገው ምንድን ሰው እኮ ነው የምጠርገው። እንዴ በድካሙ በኑሮ ወደ እግዚአብሔር የመጣን ሰው
አንተ በምን ሚዛን ነው ጠርጓሉ አጸዷሉ የምትለው? ብዙ ሰዎች እንደዚህ ጸልየው ቤተክርስቲያን የፍርሃት ሜዳ አስክቶን ድረስ እንደ ኢየሱስ እኮ ጥሪ ያቀረበ እኮ ሲጀምር እኮ ለደካሞች እኮ ነው። ሰውየው በድካሙስ መጥቶ በድካሙስ ታይቀጥለም የእግዚአብሔር ጸጋ አንድ ቀን ያገኘዋል። ትሞታል አንድ ሰው ሬሳ ከዚህ ጉባኤ ሬሳ ለምን ይወጣል? ሬሳ ይወጣል ከመትለው ደክማል እግዚአብሔር ያበረታ ያለ ለምን ነጋ ታሳየው? ለምን ፍሽራ ታሳየው? ዛሬ ቤተክርስቲያን ላይ እስቲ ወጣቶች አሉ? ዛሬ ቤተክርስቲያን በጣም እኔ አንዴ ያገጠመኝ ነገር እኔ ማገለግለበት አካባቢ እንግዲህ 90% ሙስሊሞች ናቸው። በርግጥ እግዚአብሔር ይመስገን እዛ አካባቢ ላይ ጌታ ሞገስ ሰጥቶን በፌቨር ላለፉት 7 አመታት አገልግለው ጥታሞች ነን። እና በጣም ጫት ቤት የነበሩ ብዙ ሱስ ውስጥ የነበሩ ሰዎችን በብዙ መከራ እግዚአብሔር አምላክ ተአምር ሆኖ ወደ ቸርች መምጣት ጀመሩ። ሲመጡ ህይወታቸው ባንዴ አይቀየርም። ስሮ ፕሮሰስ ነው። አንዳንዱ 3 ከ10 አመት ሊቀጥል ይችላል። ልካ ማጣቆ ደህንነት ያመጣዋል ገብቷል መነካት ያመጣዋል። የተነካው ሰውዬ ግን መቼ ቀየራል የሚለውን ነገር እኛ አንወስንም። እኛ ነገውን ነው የምናሳየው፣ ፊቸሩን ነው የምናሳየው። እና የሆኑ ግሩፖ የተነሱና ይጠረጋላሉ፣ ይጸዳላሉ። በቃ አጥዳርተው በሚቀጥለው ሲል የሉ ምን ያልጆች አጥዳርተውታል ቤቱን። እና መድረክ ላይ ቆም አትቀጥልም ትጠረጋለህ ይሉታል። ይፈራል፣ እየተሳቀቀ ይቀመጣል። እና የኛ ድርሻ እንክርዳዱን የሚያጸዳራ እኔ ነኝ ማጸዳው አለ። ወኪል ልካለሁ አለ። እግዚአብሔር አገልግል ብሏል፣ ጥሪ ሰጥቷል። ነብይ እንድትሆን ሐዋርያ እንድትሆን ወግለ የማጽዳት ስራ እኔ እንክርዳዱን ትከትሉኛላችሁ አልተባለም እኮ። መከሩ ብዙ ነው ነጥቷል። የመከሩ ጌታ ሰራተኛ እንዲሰጥ ወደ መከሩ ጸልዩ ተ ወደ መከሩ ጌታ ጸልዩ አገልጋይ እንዲበዛ። ከዛ በተረፈ የማጽዳቱን ስራ የሚሰራው ራሱ እግዚአብሔር ነው። እኔ የማጥራት የመጥረግ መድረኩን የማጽዳት ኃላፊነት የለኝ። የኔ ኃላፊነት ሰዎች በእግዚአብሔር ጸጋ ላይ እንዲያምኑ እግዚአብሔር ያየላቸውን ዴስቲኒ ዘላለማቸውን ማሳየት ነው። እግዚአብሔር እንደሚረዳቸው ካሉበት ሁኔታ ጌታ እንደሚያወጣቸው ማገዝ ነው። ሞል አድርገን እንጠብቀው። አቀበ ቤቱን አለቀ እኮ ሞል አድርገን ጠብቀው። ሲመጣ እሱ ወደ ወደደው ይደለድለዋል። ገብቷል። እና ራሳቸውን ፊተኛ ያደረጉ ሰዎች አሉ። ማንም የት ስትጀምር የራሳቸው ጉባኤ እንኳን የላቸው። እንደዚህ ነው ሰዎች ከጸዳም የራሱን ጉባኤ ድና አጽዳ አገሩን አጸዳሉ ብለህ ትነሳለህ እንዴ? እግዚአብሔር በሰጠ እርሻ ላይ ነው ታማኝ ሆነ ማገልገል ያለብህ። ሶፊ አንድ መሰከነስ ነገር አንድ ጊዜ አንድ ኮንፈረንስ እያገለገልኩ አንዲት እህት ፊት ለፊት ተቀምጣለች ጉባኤ ላይ እና ሁሉም እንደዚህ በቆረጣ ነው የሚያዩት። ሁሉ አለባበሷ ያስታውቃል። በቃ እንደዚህ አይታት ማለት ነው። እና መሪዎቹ ምን የጠበቁት መልእክት አለ እኔ እንድናገር። በቃ እግዚአብሔር ይገልሻል፣ ይደፈጥጥሻል፣ ይጨፈልቅሻል፣ ይቆርጥሻል እንድላት ነው የፈለጉት። እና እኔ ግን ስለ እሷ የተሰማኝ መልእክት ኔጋቲቭ አልነበረም በዛ ሰዓት። ከዛ በኋላ እግዚአብሔር እንደሚቀባት፣ እግዚአብሔር ዘማሪ እንደሚያደርጋት፣ እግዚአብሔር ታሪኳን እንደሚቀይር፣ ስሟን እንደሚቀይር ሪቨርስ የሆነ እነሱ የሚያውቁት ነገር ስላለ ስለዛች ሴት የሚያውቁት ነገር ስላለ ያንን እንድናገር ነበር የተፈለገው። እኔ ደግሞ በሚገርም ሁኔታ እነሱ የጠበቁትን አልተናገርኩም። እግዚአብሔር ከፍ እንደሚያደርጋት ተናገረኝ። በቃ አለቀሰች። ከዛ ጌታ አንድ ነገር አስተማረኝ። ድካማን እኮ አንተን ብቻ አይደለም እሷም ታውቀዋለች። እሷ የምታውቀውን ነገር በመንገር እንዲሰርተሻል እንዲያድርገሻል ብዬ ብላት እሷም እኮ ታውቀዋለች። ድካማን እኮ እሷም ታውቀዋለች። እሷ የምታውቀውን ነገር በመንገድ አይደለም እኔ እሷ ነፃ ማውጣት። እሷ የማታውቀው እግዚአብሔር እንደሚወዳት ነው። እሷ የማታውቀው ነገ ዘማሪ እንደምትሆን፣ እሷ የማታውቀው ነገ ብሩህ ዘመን ከፊቷ እንዳለ ነው። ስለዚህ የኔ የአገልግሎት ድርሻ ህዝቡ የማያውቀውን ድካሙን እኮ ያውቀዋል። ወጣቶች እኮ ችግራቸውን አያውቁትም እንዴ? ዛሬ በብዙ ስደት ውስጥ ያሉ ጌታን እየወደዱ ህይወት አቅቷቸው መድረክ ላይ ትጨረገዳለህ ይለዋል። ዓለም ደግሞ ና ፈታ በል ይለዋል። በዚህ ማል ተጣብቀው እየተጨነቁ ያሉ ስንት ወጣቶች አሉ፣ ከእግዚአብሔር ቤት የራቁ በድካማቸው ምክንያት ተኮንነው። መቼ እንደሚቀየር አላቅም፣ ሰው መቼ እንደሚለወጥ አላቅም። እኔ ግን የሰውየውን ብራይት የሰውየውን ፍጻሜ የመስራት ነው ኃላፊነቴ። እግዚአብሔር ለእሱ መልካም እንደሆነ እግዚአብሔር እንደሚያል እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኮ እኔ ያሳርፋችኋለሁ። እንዴ ማረፍ እንዳለ እግዚአብሔር እንደሚያሳርፈው ካልነገርኩት የት ሄዶ ይረፍ ይሄ ሰው? አንድ ማረፊያ ቦታ እግዚአብሔር ቤት ቢሆን ይህንኑ አውሬ ጭራቅ ሆነው ትወጣላ፣ ትቀባላ፣ ትጠርጋ ሆነ የት ሄደ የሰውዬ? ስለዚህ እንደዚህ አይነት ሰዎች ካሉ በግልጽ እኔ እቃወማለሁ። የምቃወመት አንዱ ዓላማ ምንድን ነው? ክርስቶስ የሞተለትን ክርስቶስ ኢየሱስ ዋጋ የከፈለለትን የበጉን ደም የሚያረክሱ ናቸው። ማንም ሰው ወድቆ ይነሳል። ማንም ሰው ስቶ ይስተካከላል። ዛሬ ደካማ ብለህ የፈረድክበት ነገር ብርቱ ይሆናል። ቤት ውስጥ ከሌለ ግን ጠርገህ ካወጣኸው ጠርጋለሁ የሚሉት እኮ ሲጀምር እኮ ሰውን እኮ ነው። እንዴት ሰው ጠርገህ? የምሬን እኮ ነው ነገር። ስለዚህ እንደዚህ አይነት አመለካከት ያላቸው ሰዎች ራሳቸው መጠረግ አለባቸው። ገብቷል። ዋና ነገር ሰው ነገ እንዳለው ንገረው፣ ብራይቱን ንገረው። አለማውያን እንኳን ነገ ተስፋ ነው በርታ ምናምን ብሎ እኮ ነገ ኢንከሬጅ እኮ ያደርገዋል። ቡድቱር ብትነሳል አብሽር ትባላለሁ በዚህ ዓለም ውስጥ እኔ እግዚአብሔር የሚያህል አምላክ የሚያመልከውን ሰውዬ በድካም ወቅሽ እንዴት ከቤቱ አውጠዋል። ስለዚህ ይሄ ነገር መስተካከል ስላለበት ከዚህ ሞቲቭ አንጻር ነው እንጂ እርስ በእርስ ምና የሚለው ነገር እኔ ለሁሉም ጥያቄ መልስ የለኝም። እዚህ ጋር በነገራችን ላይ አንተም ሁሉ ነገር እያመጣ ሌላ አትዘርግም። ምክንያቱም እኔ ኬት አመጣለሁ? እኔ መጠየቅ ያለብን ለሚመራው ነው። እኔን እግዚአብሔር አምላክ አገልጋይ ሲያደርገኝ ለእኔ ለሰጠኝ ስራ ነው።
ስለዚህ ከኔ ነው መጀመሩ የኔን ጉዳይ የኔን መንገድ ነው መሰራው ከዛ በተረፈ እንደ ባለራይ እንደ ቪዥነር ለዚህ ጄኔሬሽን ደግሞ ምን ነገር አለን ብዬ ስለማመን እምችለውን ሪች ማድረግ እምችለው ለማገልገል እነሳ ነው ከዛ በተረፈ ሌላ እንትን የለኝምና እኔ ራይት ነው አሁን እኔ አቶሞስፈሩ ጥሩ ነው በቃ ወንጌል እየተሰራ ነው ብዬ ነው ማምነው ምንም እዚህ ጋር ቤተክርስቲያን ተሸበቀች ተወሸቀች የድሮ ክብር የድሮ የሚወዱ ሰዎች አሉ የድሮ መንፈስ ማይለቃቸው ሰዎች አሉ ይሄ የጃኖ የመንፈስ ድሮ ይላሉ ትላንትና ላይ ያለውን እግዚአብሔርን ነገር አይተናል የኖሩ ሰዎች አሉ አሁንም ያለን ደግሞ እኛ ነን እኔ ድሮን አላቀ እንዶም መጽሐፍ ቅዱስ ላይ ተዚህ ላይ አንድ ጊዜ ቤተክርስቲያን ነህሚያ ቤተ መቅደሱ አልቆ ካለቀ በኋላ ሁለት አይነት ትውልድ ነበር የመጀመሪያው ትውልድ የቀደመው ቤት ያየም ያለቀስ ነው ማመዛዘኛ አለው ያው ትውልድ ደግሞ ከዚህ ነው የጀመረው ስለዚህ ከዚህ ስለጀመረ ፈሽታ ነበር እና እዝራ ነህሚያ ቁጭ ብለው ይገረቡ ነበር የቀደሙት የቀደመውን አያመስልም ይሄ እኮ ልዩ ነው ልዩ አይደለም የቀደመው ቤት ክብር ይበልጣል ይላሉ ያውኑ ደግሞ የሰጣውን ነው የሚያዩ አሁን ያለውን ስለሚያ በዛ ይደሰት ነበር ነገር ግን ቃል መጣ ካሁን ከቀድሞ ቤት ክብር ይልቅ ሁሉ ጊዜ እግዚአብሔር የሚሻል ነገር አለው ሪቫይቫል ይቀጥላል ወንጌል ይቀጥላል የቆመ የሚመስላቸው ሰዎች አንዳንድ ሰው ከዚህ አመት በፊት ያለው ነው ይላል ከዛ አመት በፊት እኮ በታየቁ በጓዳ ነው እኮ ነገር ሁሉ ያለው አሁን ችግሩ በቃ ሚዲያም ስለላለ ሁሉ ነገር አደባባይ ሆነ ቢፎር እና አፍተሩ እዚህ ይታያል እንጂ ያኔም አመጻ አለ ያኔም ወንብድና አለ ያኔም ምሽሎቆሎቆ አሉ አሁን ደግሞ ነገሩ በአደባባይ ሆነ ይቀጥላል ድሮም አለ አሁንም አለ ወደፊትም ይቀጥላል ቤተክርስቲያን በዚህ ሂደት ውስጥ ግን ትውልድን ያዳነች የእግዚአብሔር ፕሮግራም የእግዚአብሔር መንግስት እየሰበከ ሰዎች ሁሉ ወደ እግዚአብሔር መንግስት እየገቡ ከገሃነም ደጅ እያመለጡ ይቀጥላል በዚህ ውስጥም እግዚአብሔር ያዳነነ ሰዎች በዚህ ውስጥም የጌታ መልካምነት ሪች ያደረገ ነው አሁን ራሱ ይሄ ምን አወራው ወንጌል እስካሁን ድረስ በጣም ብዙ ሰዎች ተጨንቀው ያሉ በዚህ አጋጣሚ ጌታን ነው ምንም ተስፋ የቆረጡ ወደ ቀደም ያለው ወደ ዳዊት የተሰበሰቡ ሰዎች አቀም የሌላቸው ግብር መክፈል ያቃታቸው ሰዎች ናቸው ግን ዳዊት ጋር ከመጡ በኋላ ማይት ይስፎኑ ዛሬ እኔ ብዙ ማይቶች ይታዩኛል ባክ ያደረጉ በሱስ ውስጥ ያሉ በመጠጥ ውስጥ ያሉ በዚህ አጋጣሚ ጌታ አምላክ ይፈልጋቸዋል ካላችሁበት ሁኔታ እንድትወጡ እግዚአብሔር ይፈልጋል አሁንም እንደገና ነው እግዚአብሔር ሌላ ቻንስ አለው ሌላ ምራፍ አለው እግዚአብሔር የተዘጋ ነገር እግዚአብሔር ለእናንተ የለውም እና ብዙ የዘማሪ ጸጋ ይዘው ሙዚቀኞቻችን ስንት አይነት የሙዚቃውን ታሪክ መቀየር የሚችሉ ሰዎች ያልተገባ ስም የተሰጣቸው ገና እንደያዩና በቃ ሰርታል አለባበስ ልብን ይመስልን የለም እኔ ወንጌሉ ምለኝ ይሄ ሰው ክርስቶስ ዋጋ ከፍሎለታል እወደዋለሁ የእግዚአብሔር ፍቅር ነው አለቀ ያ እግዚአብሔር እንድንቀና ያልሰጠን ነገር እየቀና ሰው ከቤት አናባል አለቀ እንደዛ ነው እኔ ማምነው እግዚአብሔር እኔ ላይ ማጠራው ነው ያለው አጥራ ያላከ ማበጣሪ ያላከ እግዚአብሔር እኔ ነኝ ያለ በቃ እኔ ነኝ ያለውና እሱ ነው ስለዚህ እኔ የሚተበቅብኝ እግዚአብሔር በአደራ የሰጠኝን ህዝብ ብራይቱን ያሳየውት you are prosper ይያልኩት ትባረካለ ይያልኩት እግዚአብሔር ከፊት ቀርማለ ይያልኩት ነገውን ያሳየውት ማይቲ ኔሽን መፍጠር ነው ለዚህ ነው የጄኔሬሽን አባት ነኝ ብዬ ምናገር ኢየሱስ ጌታ ተመልካቾች ይሄ ዲቫይን ሹ ነው ደሞ ያዘጋጀው ማቀርብላችሁ ፓስተር ሶፎኒያስ ሞላልኝ ከአምባሳደር ነብያ ሸናፊ ጋር በዚህ ያለውኝ እንግዲህ አፍታ ቆይታ ውስጥ እየተመለሽ እመጣለሁ እስከዛው እስካሁን ተጫውት ነው ያደመጣችሁ የተመለከታችሁ ጠብቁኝ ሰላም ለእናንተ ይሁን አመሰግናለሁ ተመልካቾች እየተመለሽ መጥቻለሁ እንግዲህ ቆይታ ወስጄ ተመልሻለሁ ከነብይ ጋር እዚህ ጥሩ ጊዜ ያሳለፈን ነው ነብዩ እንደው ከዚህ ጋር በተያያዘ ይሄን ሳራንሳል ባላልፍ ብዬ ስለማሰብ አንዳንድ ሰዎች በዚህ ሳል ላይ ተያየ ጉዳዩ ላይ ግራ የተጋቡ ማስተምሮቶች ምናምን አሉና ሰው መንፈስ ነው የሚል ሐሳብ ትምርት በጣም በተለይም ደግሞ ባለፉ ጊዜያቶች አንዱ ዳጄን እዚህ ጋር ቢለው ሰው መንፈስ ነው የሚሉ ሰዎች ሲወዳይቻቸዋል የሚል ሐሳብ አንስተው ተናግሯልና አንተ እዚህ ላይ ያለህ መልከታ ምንድነው ሁለተኛ ከዚሁ ጋር በተያያዘ ደግሞ አንድ ሰው ከዳነ ዳነ ነው መዳኑ አይወሰድበትም የሚል ምሳሌዎች ስላሉ በእነዚህ ጉዳዮች ላይ አንተ ምን ትላለህ ያው ሰው መስኪን ነው ወጭም እንደልኩበት ብቻ ያው ሰው በሰው ጉዳይ ላይ ሰው ራሱ ነው እንግዲህ ብዙ ሐሳብ ያነሳ ያለው ኤኒዌይስ አንድ ነገር አምናለሁ የመጀመሪያው መንፈስ የሚለው ፓርት ሐሳብ እንግዲህ ሌላ ጊዜ በመለሰበት ነው ብቻ ምክንያቱም ሐሳቡ ቤተክርስቲያን ከተሰጣት የሥራ ኃላፊነት በላይ አጨቃጫቂ መሆኑ ያሳዝነኛል ምክንያቱም ሰው እኔ ዋናው ቫልዩ ማድረገው ሰው አለመካዱ ነው እንኳንም ሰው ቺምፓንዚ ነው አልተባለ እንኳንም ሰው ግመል ነው አልተባለ ሰው ነው ሊብራራ የተሞከረው ስለዚህ ሰው በመንፈስ ሳይድ ያየው በመንፈስ አንግል ላይ ያለው ንቀት ነው የተነተነው ሰውም በሌላ አንግል የሚያየው በዛ አንግል ስለተነተነ ሰው አለመካዱ ነው ዋናው ነገር እና ግን እንደው በዚህ ጉዳይ ላይ ለመናገር ያህል መንፈስ የሚለው ፓርት ወይ ደግሞ መንፈስ የሚለው ቃል ዘላለማዊነትን ነው የሚያሳየው ዘላለማዊነትን የሚያሳይ ስለሆነ ዘላለማዊነት ያለው መሆኑ እንዲገለጽ ነው ስለዚህ ሰው መንፈስ ነው ስለዚህ ሰው ዘላለማዊ ነው ያልኩኝ ያለው ዘላለም እንዲኖር የተፈጠረ ፍጥረት ነው ስለዚህ በዘላለም ውስጥ ደግሞ
የት ነው የሚገባው ምን ሲሆን የሚለውን ነገር ዛሬ ብዙ ማብራሪያ ብዙ ነገር ልንነጋገር እንችላለን። ግን እኔ በአዲስ ኪዳን ሰው ልጅ ነው፣ ሰው ልጅ ነው፣ እግዚአብሔር አምላክ ልጅ ሆኗል። እንደዛ ነው ብዬ ማምነው። ምክንያቱም ከዚህ ቀደም የነበረው ሰው በኃጢአት ምክንያት ከእግዚአብሔር ጋር መኖር የማይችል ሆኗል። እና ሰው መንፈስ ነው ስል እንግዲህ መንፈሳዊ አካላት አለ አይደለም? ልክ ሰው መንፈሳዊ ዓለም ላይ መኖር የሚችል ማንነቱን ነው ሊያሳይ የተፈለገው ሰው መንፈስ ነው ሲባል። ከዛ ባሻገር ደግሞ አዲስ ኪዳን ላይ ደግሞ ሰው የእግዚአብሔር ልጅ ሆኗል። የልጅነት መንፈስ ነው ውስጣችን ያለው። ስለዚህ ሰው የእግዚአብሔር ልጅ ነው፣ ለዘላለም እንዲኖር ተወስኖበታል ማለት ነው ሲያምን። እና ያመነ ሰው ይጠፋል ብዬ አላምንም። አንዴ ካመንክ ለዘላለም ድናል። የትኛውም ኃጢአት ብትሰራ ማለት ነው፣ የትኛውም ኃጢአት ብትሰራ ሳይሆን ከእግዚአብሔር የተወለደ ኃጢአትን አያደርግም። ሰው በእግዚአብሔር አምኖ ኃጢአት ውስጥ የሚኖር ከሆነ የመዳን ዘር በውስጡ የለም። ስለዚህ ሰው የእግዚአብሔር ልጅ ከሆነ የእግዚአብሔር ልጅነት ውጤት በሕይወቱ እየተገለጠ ይኖራል። ነገር ግን ባክ ያደረጉ ሰዎች በምን አይነት ሌቭል እኔ አላቅም፣ እዛ ላይ ሚዛኑ የለኝም እኔ። ነገር ግን ሰው አንዴ ከዳነ ከመንፈስ ነው የሚወለደው፣ መንፈስ ደግሞ አይጠፋም። ስለዚህ ቦርን አጌን ከሆንክ በኋላ ኒው ክሬሽን እኮ አዲስ ፍጥረት እኮ ነው የምትሆነው። ስለዚህ ይሄ ፍጥረት ደግሞ መጥፋት የሚችል አይደለም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው ስለሚል ይሄ ማንነት ይሄ አይደንቲቲ አይጠፋም። ኃጢአትን እያሸነፈ ሞትን እያሸነፈ እርግማንን እያሸነፈ ለዘላለም በእግዚአብሔር ደስታ ውስጥ የሚኖር አይደንቲቲ ነው። ይህንን በምንም ተአምር ልታጠፋው አትችልም። ነገር ግን ሰው አምኛለሁ ብሎ ጳውሎስ ምንድን ነው ሐዋርያ ዮሐንስ እኮ ሲናገር ከእኛ መካከል ነበሩ ከኛ ወገን አልነበሩም ይላል። አና ሰው እኮ ብዙ ርቀት እኮ ሊል ይችላል በመካከል ሆኖ። ነገር ግን አንተ ያወራ ከሆነ እስካወራ አንተ የተናገረ ከሆነ እስከተናገረ ድረስ ላታውቀው ትችላል። ነገር ግን የእግዚአብሔር ሕይወት በአንተ ሕይወት ውስጥ ይገለጣል፣ ፍሎ ያደርጋል። ኃጢአትን ይቃወማል። የእግዚአብሔር ዘር አንተ ውስጥ ሲገባ የመጀመሪያው የሚያደርገው ነገር ኃጢአትን መቃወም ትጀምራል። ለዚህ እኮ ነው ኃጢአትን በመቃወም ውስጥ እኮ ነው ኑሮን መቃወም መጀመር፣ በዛው ስፒሪት ማለት ነው። የእግዚአብሔር ማንነት አይደንቲቲ ወደ ውስጥ ይመጣል። ምሳሌ አንበሳ ጻድቅ እንደ አንበሳ ያለ ፍርሃት ይኖራል፣ አጥ ግን ሳይነኩት ይሸሻል። የፍርሃት ስፒሪት አንበሳ ከሌላው ፍጥረት ልዩ የሚያደርገው የመበላት ኢጎ የለው፣ መበላለሁ ብሎ አይኖር፣ ሁሌ እበላለሁ። አይደንቲቲው እንደዛ ነው። ለምሳሌ በጣም እችን የምታኮላት ትንሹ አንበሳ ትልቁ ዝሆን ስታየው እንትን ትላለች፣ በቃ ልትነክሰው ትፈልጋለች። ለእሷ ዝሆኑ ሳይዝ አይደለም፣ ለእሷ ሳይዙ ሳይሆን አይደንቲቲዋ ነው እሷ የምታስበው። እና ሰውም እንደዚህ ነው። በእግዚአብሔር መንግስት ውስጥ ሲኖር ኃጢአትን እየጠላ እርግማንን እየጠላ እያሸነፈ ነው የሚኖረው። ከዚህ ውጪ ግን ይጠፋል የሚል እምነት የለኝም። ምክንያቱም ክሬሽን ስለሆነ ሰው ኒውቦርን ስለሚያደርግ አዲስ ውልደት ስለሆነ ይሄ ነው እንግዲህ የኔ አመለካከት። እንግዲህ ጥያቄዎችን ጨርሻለሁ። አምባሳደር ነብይ አሸናፊ፣ በዚህ አጋጣሚ የመጨረሻ መልእክት አለኝ ባስተላልፈው ይሄንን ብናገረው ይሄ ነገር ልቤ ውስጥ አለ ብለህ የምትለው ነገር ካለ በዚህ በዲቫይን ሾው ላይ ለተመልካቾች እንድትናገር። ቴንክ ዩ። በመጀመሪያ ተባረክ ሶፊ፣ አንተም አክብረህ እዚህ ሚዲያ ላይ እንድናገር ሀሳቤን እንድገልጥ ስለጠራኸኝ በጣም በብዙ ትህትና እጅግ አድርጌ አመሰግናለሁ። ምክንያቱም ረጅም ጊዜ ነው አክቹዋሊ እዚህ ፕሮግራም ላይ እንድናወራ ቀጠሮ ከያዝን። ከወቅቱ ሁኔታ ጋር ምላሽ ለመስጠት አይደለም ይሄ ፕሮግራም፣ በተለያዩ ጊዜዎች አንተም ቢዚ ስለነበርክ እኔም በአገልግሎት ላይ የተለያዩ ቦታዎች ላይ ስለነበርኩኝ ታይም ስላልተመቻቸ አልተገናኘንም እንጂ ቀጠሯችን የቆየ ነው እና በዚህ አጋጣሚ በመጀመሪያ ዲቫይን ሾው እና ዲቫይን ቲቪን በቅርቡ ያው በ24 ቻናል ልትመጣ ዝግጅትን ጨርሳል። ብዙ ነገር ነው ያየው። ተባረክ። ይህንን በዚህ አጋጣሚ ላመሰግን እፈልጋለሁ። በሁለተኛ ደረጃ ኢንቴንሽናሊ ፐርሰንን ለመናገር ወይ ደግሞ ግለሰብ ተኮር የሆነ አይዲዮሎጂ የለኝም። እኔ እስካሁን የተናገርኩት የእግዚአብሔርን ቃል ነው። ያመንኩትን ማገለግለው ላለፉት 7-8 ዓመታት ቸርች ፕላንት ካረኩ በኋላ ያመንኩበትን ከዚህ በኋላም አመኘበት ማስተምረውን ነገር ነው እዚጋ የተናገርኩት። ደግሞም የእግዚአብሔር ቃል የሚደግፈኝን ነገር ነው እዚጋ የተናገርኩት። ስለዚህ ይህንን በዚህ አጋጣሚ ሰዎች እንዲረዱልኝ እፈልጋለሁ። ከዛ ውጪ ሰው ከግለሰብ አመለካከት ወጥቶ በእግዚአብሔር ኪንግደም ውስጥ ያለውን ቦታ ቢያስብ፣ ቤተክርስቲያን የግለሰቦች ሀሳብ መፈንጫ አይደለችም። ማንም ሰው በእድሜው ጠገብ እድሜው ትልቅ ስለሆነ ትንሽ ስለሆነ ሳይሆን ኪንግደም ተቀብለናል። ክርስቶስ መንግስት ሰጥቶናል። የአንድ አባት ልጆች ነን። ስለዚህ በዚህ ውስጥ ደግሞ እርስ በርስ ካልተናነጽን፣ ካልተቀራረብን፣ እንደገና የምንነጋገርባቸው ሜዳዎች ካልፈጠርን የትውልድ ክፍተቱ እየተፈጠረ ነው የሚሄደው። ነገር ግን ለዚህ ኃላፊነት ያለብን ደግሞ እኛ ፊተኛ ሰዎች ነን፣ ራዕይ ያለን የምንል ሰዎች ነን እና ሁሉም ሰው በዚህ ውስጥ እግዚአብሔር አምላክ የሰጠውን አደራ ቢወጣ ህብረት ቢኖር የበለጠ ተጽዕኖ መፍጠር እንችላለን ብዬ አስባለሁ። ከዛ በተረፈ እግዚአብሔር አምላክ አገራችንን ይባርክ። ምድራችንን እግዚአብሔር አምላክ በበረከቱ በባለጠግነቱ እየጎበኘ ነው፣ ደግሞ ይጎበኛል። መጪው ዘመን ብሩህ ነው። ከዛ ውጪ ማንም ሰው እኔን ኮንታክት ማድረግ ቢፈልግ
አድራሻዬን ያው እዚ ላይ ተገልጾ ታገኙታላችሁ። ከዛ በተረፈ ፔጅ አለኝ ፕሮፌት አሸናፊ የሚል ያንን ፎሎ ላይክ በማድረግ እዛ ላይ ማስተምራቸውን ትምህርቶች ዩቲዩብ ላይ ማየት ይችላሉ። ከዛ በተረፈ ፊ ምንድነው የተባበሩት ማዲያ ወደ ሰሚት ስትሄድ አለማ ፋርማ አካባቢ ላይ ማክሰኞ ኪንግደም ኢምፓወርመንት ሴንተር ሰዎች በእግዚአብሔር መንግስት የሚታጠቁበት ፕሮግራም አለኝ ማክሰኞ እዛ ላይ መጥተው ፕሮግራሞችን መካፈል መከታተል ይችላሉ። በአጠቃላይ ሁላችሁንም ወዳችኋለሁ። ቴንክ ዩ ተባረክልኝ። ተመልካቾቼ የዲቫይን ሾው ነው እንግዲህ ዛሬ የነበረኝ ቆይታ በዚህ ጨርሻለሁ። ኢትዮጵያን ኤርትራያን በእያላችሁበት ሁሉ ሰላም ለእናንተ ይሁን። በሚቀጥለው ጊዜ ሌላ እንግዳ ይዤ እስከመጣ ድረስ በዚሁ ሰናበታለሁ። አምባሳደር ነብይ በጣም አመሰግናለሁ። ሶፊ